ሰላም ሰላም ውድ ተመልካቾች፣ ዛሬ የማራሽ ዩኒቨርሲቲ ለመግቢያ የሚጠይቀውን ቴክኒካል ኢንተርቪው አብረን እናያለን። አሁን እንደምታዩት ከማራሽ ዩኒቨርሲቲ ፔጅ ላይ ነው ያለሁት። ፔጁ ላይም ቴክኒካል ኢንተርቪውን ለመዘጋጀት የሚያስፈልጉ ነጥቦች ተቀምጠዋል። ከላይ እስከታች ማንበብ ተገቢ ነው ብዬ አስባለሁ። ቪዲዮውንም ማየቱ ጥሩ ነው። ጠቃሚ የሆነ ነጥቦች አስቀምጠዋል። ቪዲዮ እና ጽሁፉም ይመሳሰላል። ዛሬ የምናተኩረው ፈተናው ላይ የሚመጡ ነጥቦችን እና ጥያቄዎች ላይ ይሆናል ማለት ነው። ከነዛ most variables and primitives, functions, iterations, conditional statement and arrays እነዚህን አብረን ካየን በኋላ ጥያቄውን አብረን እንሰራለን ማለት ነው። እንግዲህ ቀጥታ ወደ ጃቫስክሪፕት እንሄዳለን ማለት ነው። ከዛ በፊት የምጠቀመው ኮድ ኤዲተር ቪዥዋል ስቱዲዮ ኮድ ይባላል። እዚህ ጋር ዳውንሎድ በማድረግ ተጠቀሙ። ለዊንዶውስም ሆነ ለማክ ይሰራል። ፕላትፎርም ኢንዲፔንደንት የሆነ በጣም ጥሩ ኮድ ኤዲተር ነው። ከዛ በተጨማሪ የምጠቀመው ክሮም ነው። ጉግል ክሮም ደግሞ እንደ ብራውዘር የምጠቀመው እሱ ይሆናል ማለት ነው። ስለዚህ ቀጥታ ዴስክቶፕ ላይ ልሂድና ፎልደር ክሬት በማድረግ እንጀምራለን። let me create a folder and የፎልደሩን ስም ልስጠውና I can call it JS interview, that means JavaScript interview። ከዛ እዚህ ጋር እንትን አለኝ VS ኮድ ዳውንሎድ ካደረጋችሁ በኋላ ትከፍቱታላችሁ። ያው ልምድ አላችሁ ብዬ ስላሰብኩ ይሄኛውን ስቴፕ አለፈዋለሁ። ከዛ የተለያዩ ናቪጌሽኖች አሉ። ከዛ ውስጥ ይሄኛውን ክሊክ ስታደርጉት ኦፕን ፎልደር ይመጣል። ይሄ እንኳን ከሌላችሁ ከላይ እንትን ስትሉ ፋይል አድ ፎልደር ቱ ወርክ ስፔስ ወይሄኛውን በመጠቀም ፎልደሩን ማምጣት ይቻላል ማለት ነው። ስለዚህ JS ኢንተርቪውን ከፍተዋለሁ። ከትንሽ ጊዜ በኋላ ይከፈታል። አሁን ተከፍቶልኛል። እንደምታዩት እዚህ ጋር ፋይል ክሬት አደርጋለሁ። ራይት ክሊክ በማድረግ ወይም ደግሞ እቺኛዋን በተን በመጫን ፋይል ክሬት የመጀመሪያውን ፋይል index.html ብዬ መጥራት ፈለኩ። ብዙን ጊዜ እንደዛ ስለምንለው ሌላም ስም መስጠት ይቻላል። HTML5 ብዬ ስጽፍ ይሄንን ቦይለር ፕሌት ጀነሬት ያደርግልኛል። ከዛ ስክሪፕት ለመጻፍ ስክሪፕት ታግ ውስጥ መሆን አለበት ሁሌ። ከዛ console.log hello world። ስለዚህ እንደዚህ ብላችሁ ከጻፋችሁ console.log ብላችሁ የምትጽፉት ነገር ሁሉ ፕሪንት እንዲደረግላችሁ እዚህ ውስጥ የጻፋችሁት ፕሪንት ሆኖ ኮንሶል ላይ እንዲወጣ እያዘዛችሁት ነው ማለት ነው። እስኪ እንሂድና እንትን እንበለው። what is this? Okay, now ማስጀመር አለብኝ ይሄኛው። so right click ከዛ በመፈልገው ብራውዘር እኔ my choice of browser is Google Chrome, so በጉግል ክሮም ከፍተዋለሁ ማለት ነው። ለዚህ ከፍቱት ምን የምታዩት ነገር የለም። ነገር ግን ይሄንን እንደተጨናችሁ እዚህ ጋር ሆናችሁ ኮንትሮል shift I እንትን ተጠቃሚ ከሆናችሁ ዊንዶውስ ተጠቃሚ ከሆናችሁ ኮንትሮል shift I ከዛ hello world። ስለዚህ የኔ ፋይል እና ብራውዘሩ አሁን እንትን ብለዋል ማለት ነው፣ ተገናኝተዋል ማለት ነው። ከዚህ በኋላ መቀጠል ይችላል። ይሄንን I think ሚኒማይዝ ባደርገው ሁሉንም ማየት ትችላላችሁ ብዬ አሰብኩ። ይሄን ደግሞ አሁንም እዚህ በማድረግ yes, what are these tiny things? Okay, I get them down or somewhere else. Yes, in the other file. Good. But
I like it to be the other side. Yes. Yeah, this is what I want. እንደዚህ እንዲሆንና ሁሉንም በአንድ ፔጅ ማየት እንድንችል ፈልጌ ነው። ብዙ ከመሄዳችን በፊት እዚህ ጋር ጥያቄ ካለ መመለስ እችላለሁ። ሌሎች ራን የሚያደርጉ ነገሮችን ልስካቸው። I think okay. ጥያቄ ከሌለ ቀጥላለሁ። ስለዚህ እዚህ ጋር ብዙ ስማችሁን መጻፍ ትችላላችሁ። console.log ለምሳሌ እኔን ስም መጻፍ እችላለሁ። ጻፋችሁት ነገር በትክክል ኮዱ ሳይዛባ ወይም ደግሞ ስህተት ሳይኖረው ከተጻፈ እዚህ ጋር መምጣት አለበት ማለት ነው። ቁጥር ለምሳሌ ብንጽፍ console.log የዚህን ዓመተ ምህረት ብንጽፈው 2020 እንደምታዩት እዚህ ጋር 2020 ቁጥር በሚሆንበት ጊዜ ኮድ አንጨምርም፣ ስትሪንግ አንጨምርም። ስለዚህ እንግዲህ ወደ ዋናው ነገር እንመለስና ዛሬ ከቨር የምናደርጋቸው ፖይንቶች እዚህ ጋር ግልጽ ስለሆኑ ተራ በተራ እናያቸዋለን። ኮፒ አድርጌ ወስዳቸዋለሁ። ጃቫስክሪፕት እንደዚህ አድርገን የምንጽፈው ከሁለት ስላሽ በኋላ የምንጽፈው ኮመንት ይባላል። ስለዚህ እንደገና ደግሞ መልቲ ላይን ኮመንት እንደዚህ አድርገን ነው የምንጽፈው። ስለዚህ እነዚህን ፖይንቶች እዚህ ጋር ላስቀምጣቸውና step by step እንሄዳለን ማለት ነው። Let's start from the first one. Variables ማለት ምንድናቸው ሲጀምር? Variables ማለት actually a place where to store data ማለት ነው። ዴታ ምናስቀምጥበት ቦታ memory location ኮምፒውተሩ ውስጥ ያለ memory location space ነው ማለት ነው። እና ብዙውን ጊዜ ቫሪያብሎች በእንትን ነው የምንጽፋቸው፣ በስም አላቸው የምንጠራበት ስም። ያ ስም በቴክስት ነው የሚጻፈው። ለምሳሌ ፈርስት ኔም ብዬ ሐሳቤ ነህ ካልኩ ሜሞሪ ሎኬሽን ላይ እንትን ብሏል ማለት ነው፣ ተጽፏል ማለት ነው። ግን ይህንን ነገር በጣም ግልጽ ለማድረግ ስለምፈልግ በጣም ኤግዞስቲቭሊ መሄድ እፈልጋለሁ። ዱዱል ማድረግ ከቻልኩ draw annotate and draw. Yes. Yeah. እንግዲህ ሜሞሪ ስፔሳችን ይሄ ነው ብለን ብናስብ ይሄን ትልቅ አደረኩት። ሜቢ I think memory space እንደዚህ ሊሆን ይችላል። and now it shouldn't be exactly ግን እንትን እያልኩ ነው። ለምሳሌ ይሄን a ብለን እናስቀምጠው። b C okay C okay D አሁን ለምሳሌ እዚህ ጋር ስንት ሜሞሪ ሎኬሽን አሉን? 3 ሎኬሽኖች አሉ ማለት ነው። ይሄ አሳይን ሆኗል። A actually assign እንኳን ነው በሌላ አባባል ምን ማለት ነው? created ሆኗል። እስኪ እንጻፍ እዚህ ጋር let variable እንትን በመነለ በዲክሌር በመናደርግበት ጊዜ ኪወርዶች እንጠቀማለን። 3 ኪወርድስ እነዛም var let እና const ናቸው። አሁን
ዛሬ የምናየው var የድሮ ነው በጣም ግሎባሊ ሊክ ያደርጋል ሁሉ ቦታ ላይ ይገኛል ለዚህ ትክክለኛ ምሳሌ በቀላሉ እንድትረዱት ይሄንን ቫሮ የሚባል ውሻ እንጥራው ቫሮን በለውና ይሄን ደግሞ ሌላ ውሻ ነው ሌቶ እንበለው ይሄን ደግሞ ኮንስቶ የሚባል ውሾች ናቸው ሶስት ውሾች እንግዲህ እዚህ ጋር ቫሪያብል እና ውሻ ምን አገናኘው ልትሉ ትችላላችሁ ግን በቀላሉ ለማስረዳት የተጠቀምኩበት ምሳሌና ብዙ ሰዎች የወደዱት ሆኖ ስላገኘሁት ደግሞ አለው ቫሮ የሚባል ውሻ በቃ በጣም አስቸጋሪ ውሻ ነው እዚህ ጋር ስትለው እዛ ጋር ይገኛል ሁሉም ቦታ ላይ ይገኛል ማለት መቆጣጠር አትችልም አጥር ብትለውም ዘሎ ሊወጣ ይችላል ሌቶ የሚባለው ውሻ ግን ከአጥር መውጣት አይችልም አጥር ውስጥ ነው የሚቀመጠው አጥር ካለ አጥሩ እንግዲህ ምንድነው ማለት ነው ብሎክ ኮድ ነው ብሎክ ኮድ ማለት እንደዚህ ይሄኛው ኮድ ቫሮ ሊወጣ ይችላል ሌቶና ኮንስቶ ግን እንደዚህ አይነት ብሎክ ኮድ ካለ አይወጡም ስለዚህ ምን ልንል እንችላለን for ብለን var I is equal to 0 I less than 5 I plus ብለህ console.log የዚህ አጥር የት ጋር ነው የሚያበቃው እዚህ ጋር ነው አጥሩ የሚያበቃው ግን console.log ብለን አይን ብንጠይቅ እዚህ ጋር ልናገኘው እንችላለን var ነው ቫሮ የሚባለው ውሻ አጥር ራሱ አይገድበው ዘሎ ይወጣል ይሄንን ግን ውሻ ሌቶ ብናደርገው ሌቶ ካጥር አይወጣም ስለዚህ ብሎክ ስኮፕ ነው ማለት ነው ስኮፑ ብሎክ ስኮፕ ነው ማለት ኮንስቶ እና ሌቶ ደግሞ የሚገናኙበት ኮንስቶ አንድ ዲክሌር ከተደረገ ሁለተኛ ዲክሌር ማድረግ እንትን አይደለም ስለዚህ በእንግሊዘኛው maybe just to explain more var is global scope ወይም ደግሞ function globally function ብቻ ነው scope ሊያደርገው የሚችለው ሌቶና ኮንስቶ ግን ብሎክ ኮድ እንደዚህ አይነት ከርሊ ብራኬት ራሱ ምን ያደርጋቸዋል ሊሚት ያደርጋቸዋል ማለት ነው ያ ነው ልዩነቱ በሂደት ኤግዛምፕል ስንሰራ እናያለን ከእንግዲህ most of the time ተጠቀመው ሌት ይሆናል ማለት ነው let something እያልኩ ነው ዲክሌር ማድረገው let ስለዚህ let a ካልኩ አሁን what's the value of a semicolon አልጠቀምም it's already a bit outdated to use semicolon anymore so I'm not going to use console.log a what is the value of a now ምንድነው ብለህ ታስባለህ value of a value of a it should be number the value of a now what can you say again let a is equal to still a is declared but we didn't assign the value right yes we declared so undefined yes undefined yes so let's go and see the value of a refresh have you seen the values undefined and it's coming from number code 29 number line code line 29 as you can see so it's this value is coming from here actually so we're right it's undefined we didn't declare anything ስለዚህ እንደዚህ በመናደርግበት ይሄ ቦታ assign allocate ተደርጓል but it was not assigned allocate but not assigned allocate but not assigned ይሄኛው ግን allocateም አልተደረገም ገና ማለት ነው ስለዚህ ሜሞሪ ስፔስ ማለት እንደዚህ ነው so እዚህ ጋር አሁን ቫልዩ ባስቀምጥ 10 አለ ማለት ነው ተቀምጧል ማለት ነው ስለዚህ ያስቀመጥኩት አሁን at the same time እዚህ ጋር ዴታ ታይፕ ማየት እንችላለን ማለት ነው የተለያዩ ዴታ ታይፕ ምክንያቱም የሆነ ነገር ለማስቀመጥ
variable ውስጥ ለማስቀመጥ የምናስቀምጠው data ነው ዴታው ደግሞ property አለው what kind of data type አሁን የዚህ data type ምንድነው number ነው ማለት ነው ከዛ let first name ብዬ አሳቤን ብል ከዛ እዚህ ጋር console.log first name printed ሆነ print as you can see text በሚሆንበት ጊዜ single quote ወይም ደግሞ double quote ያስፈልገናል ቴክስቶችን በሙሉ የምንገልጽበት string ይባላል string ስለዚህ string ከሆነ የምናስቀምጠው በሲንግል ኮት ወይም ደግሞ በደብል ኮት ነው እንትንለው ማለት ነው ያ okay good what is this screen okay so what's next Savannah first name so it's a string data type it's printed out ሌላው የቀረን እዚህ ጋር ቀጥታ ከምን ሄድ data typeዎችንም ሜንሽን ብናደርጋቸው ጥሩ ነው data type ምን አለን can you tell me some of the data types number already ብለናል yeah we have 7 data type like number string boolean then array object. We don't say it's not a data type number string boolean undefined or undefined yes undefined and object yeah so object is actually is non-primitive kind of data type and also now there's also another symbol very new feature but today we will focus on more of this kind of data types number string boolean and you mentioned that array is a data type but actually array is by itself a data type but under the category of object so I think by now it should be clear that this is how you declare a variable let and the name of the variable you use equal sign followed by the value yeah ለምሳሌ let country Ethiopia yeah let capital this yes here string data type ነው ማለት ነው እስኪ ቁጥሮችን let gravity 9.8 let pi 3.14 አሁን እዚህ ጋር ቀድም ኮንስት የሚባል ነገር አውርቼ ነበር ይሄ እንደዚህ አይነት ነገር ሳይንቲፊካሊ ፕሩቭን የሆነ የማይቀየር የማይለዋወጥ ቫልዩ ስለዚህ we can change them to const yes ይሄ ነው በዚህ ጊዜ ነው የማይለዋወጥ ቫልዩ ተለዋዋጭ ያልሆነ ቫልዩ ኮንስታንት የሆነ ቫልዩ ለማስቀመጥ የምንጠቀምበት way of variable declaration ነው ማለት ነው ስለዚህ variables ማለት እንደዚህ አድርገን ነው ዲክሌር የምናደርጋቸው ወደሚቀጥለው እንሄዳለን primitive data type and non primitive data types ስለዚህ data typeን በስንት እንከፍለዋለን በሁለት primitive data types and non primitive data types primitive ከሚባሉት number string boolean null undefined ናቸው array function ሌሎቹ ደግሞ ኦብጀክት ውስጥ ያሉ ናቸው ማለት ነው ኦብጀክት ሊትራል ባይ ኢትሰልፍ ኦብጀክት ዴታ ታይፕ ነው ማለት ነው እና ልዩነታቸው ምንድነው ብትባል primitive data types just change ማድረግ ትችላለህ ቫልዩን ለምሳሌ ይሄን
አስከ ምንድነው ከአንድ ወደ anything መቀየር modify ታደርጋለ ማድረግ ትችላለህ non primitive data type ግን ምንድነው የሚሆነው አንዴ ዲክሌር ካደረካቸው ቫልዩ ልትቀይረው ትችላለህ ሪፈረንሱ ግን አይቀየርም ያንንም አሁን በሂደት እናያለን what it means sometimes it's hard to define ግን እንትን ካለ አሁን ያብራራውት በደንብ if it doesn't make sense what I would recommend actually 30 day of JavaScript ላይ በደንብ explain ያደረኩበት ቦታ አለ እዛጋ የሶስተኛው ወይም ሁለተኛው ቀን ላይ the difference between primitive and non-primitive data types እዛጋ ቁጭ ዋል ማለት ነው ቀጥታኛው ፋንክሽን ይገባል ዘሎ ማለት ነው ስለዚህ ኦርደሩን ያስተካክለዋለሁ ቀጥታ ወደ arrays ሄዳለሁ ማለት ነው ይሄንንም ስላብራራው already አልፈልገውም ይሄንን አጠፋዋለሁ I think እንዴት ነበር ማጠፋው ክሊር በማድረግ clear all drawings ጠፋ ስለዚህ arraysን ከምን ጋር እናመሳስለዋለን አሁን ለምሳሌ ሾፕ ውስጥ ብትገባና የሆነ ነገር ለመግዛት ፈልገ ሾፕ ውስጥ ገባህ ነገር ግን ረሳህ ይሄ በምንድነው ባስኬት ረሳህ ወይም ትሮሊ ረሳህ እንበል ስለዚህ የምትይዘው በእጅ ነው ማለት ነው ዕቃ የምትይዘው በእጅ ነው በአንደኛው እጅ ትይዛለህ በሁለተኛው እጅ ትይዛለህ ወዲያውኑ እጅህ ኦካፓይድ ይሆናል ይሞላል ማለት ነው ስለዚህ በቂ አይደለም ብዙ ዴታ በሚኖረንም ጊዜ ዴታ የምናስቀምጥበት አመች ሁኔታ ልክ እንደ ባስኬቱ ወይም እንደ ትሮሊው እንፈልጋለን ማለት ነው ለዚህ አማራጭ ምን ይሆናል array ለምሳሌ እስኪ let basket shopping basket በየ አሁን ባዶ ነው እንደዚህ አድርጌ ዲክሌር ማድረግ ይችላል እስኪ console.log shopping basket እንደዚህ ጻፍኩት refresh ባደርገው basket copy yes empty variable ነው empty value ነው ምክንያቱም ያስቀመጥኩት ነገር የለም I like banana so I have to buy a banana right away yes yeah shopping basket ላይ ካስቀመጥን ማለት ነው ሌላ ስንጨምር maybe milk right yes maybe honey too right don't you like honey yes let's add honey let's add more product in our shopping basket and maybe meat and you can keep adding anything you want so this is how array works now we are just declaring an array maybe coffee also and it will be the last item ስንት አይተም እንዳለን ለማወቅ ከፈለግን ምን ነው የምንጠቀመው console.log length of array yeah shopping.length length የሚባል ምን አለ ሜተድ አለ እሱን ሜተድ ተጠቅመን አምስት ይሰጠናል by the way ይሄ length ለስትሪንግ ያገለግላል for instance console.log first name dot length ብለን ብንሞክረው የስሜን ርዝመት ይሰጠኛል ማለት ነው so it can be used for string and it can be used for array great አሁን ዋናውና በጣም ኢምፖርታንቱ ፕሮግራሚንግ ላይ arrays ትልቅ ሚና ነው ያላቸው ስለዚህ arrayን በደንብ ማወቅ አስፈላጊ ነው ማለት ነው እና array ጋር ማስገባት ማስወጣት ሞዲፋይ ማድረግ ያስፈልጋል ለምሳሌ ባናናን እስኪ እንትን መልሼ ላግኘው አክሰስ ማድረግ ማለት ነው እንዴት ነው ማገኘው በኢንዴክሳቸው ኢንዴክሳቸው ደግሞ የሚጀምረው ይሄኛው 0 ከ0 ጀምሮ ይቀጥላል ማለት ነው ስለዚህ በጣም ግልጽ ነው console.log shopping basket ብዬ ከጠራሁት ሁሉንም ነው የሚሰጠኝ ስለዚህ በኢንዴክሱ
የመጀመሪያዋን ስላይስ አድርጌ አወጣታለሁ ማለት ነው ባናና አገኘው ማለት ነው የመጀመሪያውን ካገኘው የሁለተኛውን ማግኘት ደግሞ ቀላል ነው የሚሆነው ማለት ነው በመቁጠር ስለሆነ 0 1 and again ና ሚል ካገኘን ማለት ነው አሁን ሶስተኛው ጋር እንሂድ console.log shopping list ይሄኛው እስከ 3 መቁጠር ቀላል ስለሆነ 0 1 2 ነገር ግን የመጨረሻው አሁን እዚህ ጋር ማየት ያለብን shopping basket በጣም ትንሽ ሊስት ነው ያለው 5 ሊስት ነው ያለው ነገር ግን ይሄንን ሌላ ነገር ቢሆን list of countries ቢሆን የመጨረሻውን ማወቅ አንችልም ስለዚህ the last index እንዴት ነው ምናው መጀመሪያ last index የዚህን last index እንዴት ነው ማወቅ ምንችለው and last index is equal to 1 minus the shopping length okay that's great shopping basket dot length minus 1 ስለዚህ ይሄ last index አወቀነው እናም ዲክሌር አድርገን አስቀምጠነዋል ማለት ነው ስለዚህ console.log shopping basket እዚህ ጋር last index ባስገባ ምን ማግኘት አለብኝ አሁን ምንድነው የምጠብቀው coffee it should be coffee then ምናልባት የዚህ ከፍ ቢልስ sugar ሊያስፈልግ ይችላል ሌላ maybe also cabbage and maybe carrots refresh ባደርገው ሁሌም የመጨረሻውን ማውጣት ይችላል ማለት ነው ስለዚህ ዳይናሚካሊ ይሰራል ማለት ነው ይሄ ለሁሉም እንዲሰራ አድርገን ጻፍ ነው ማለት ነው that's good አሁን ደግሞ ማየት ምንፈልገው ሞዲፋይ ማድረግ ብፈልግ ባናናን በፓፓያ መቀየር ብፈልግ shopping list በምኑ ነው ታርጌት ማድረገው በኢንዴክሱ ስንት ላይ ነው ያለው 0 ነው ከዛ papaya I don't know how it's console.log shopping basket አየው አሁን እንትን ብሏል ሞዲፋይድ ሆኗል ማለት ነው ያ አሁን እስኪ የመጨረሻውንም ብፈልግ console shopping list shopping basket የመጨረሻው last indexን ሪፈር አድርጌ I think ካሮት ነው እንትን ያስገባነው potato ብናደርገው እና console.log shopping basket እንደምታዩት እዚጋ potato ተቀይሯል ማለት ነው ስለዚህ ሞዲፋይ ለማድረግ መጀመሪያ ኢንዴክሱን ከዛ አዲሱን ዋጋ ጋር እኩል ማድረግ ማለት ነው አሳይን ማድረግ ይሄ equal sign assignment ይባላል we are just assigning it so yeah that's how we do it sorry I have to stand yes ስለዚህ ሞዲፋይ ማድረግ ቻለን ማለት ነው ስለ አሬይ ብቻ ብናወራ ጥያቄ አለ ነው ያ አሬይ ላይ ቀደም ስለ ዴታ ስናወራ ዴታ ታይፕ ሞዲፋይ የሚደረጉና የማይደረጉ ስለ ፕሪሚቲቭ እና ነን ፕሪሚቲቭ እዚህ ላይ ቫልዩን ቼንጅ አድርገናል ምኑን ነው ቼንጅ ማድረግ ማንችለው እዚህ አሬይ ላይ yes all functions yeah አሁን እንዳየኸው ከሆነ ይሄ
shopping basket የተቀመጠበት reference አለ reference ማለት memory place ማለት ነው እና ይሄኛውን modify ያደረኩ ነው modify ግን ማድረገው value ይሄኛው ለምሳሌ ፓፓያን ባናናን ወደ ፓፓያ ቀይረነዋል አይደል ተቀይሯል ነገር ግን shopping basket የተቀመጠበት reference አልተቀየረም የተቀየረው ከሾፒንግ ባስኬት ውስጥ ያለችው አንዷ ይቺ ብቻ ነች ተቀየረችው ለዛ ነው ይሄንን አሁን ኮፒ ማድረግ አትችልም የዚህን ቫልዩ ኮፒ አሁን ለምሳሌ let ብለህ ባስኬት 2 ብለህ shopping basket ብለህ ከዛ በኋላ ይሄኛውን ብቻ ሞዲፋይ ማድረግ አትችልም እዚህ ጋር ሞዲፋይ የምታደርገው ይሄንንም አፌክት ያደርጋዋል ያንን እንሞክር basket 2 መጀመሪያ የባስኬቱን ቫልዩ ላይ console.log basket 2 ተመሳሳይ ሊሆን እንደሚችል እርግጠኛ ነን አይደል ስለዚህ ሌብል እናድርገው basket 2 ከባስኬቱ እንደሚመጣ ለማወቅ ማለት ነው ያው ከባስኬቱ ፓፓያን አሁን ደግመን እንቀይረው basket 2 ከፓፓያ ይልቅ ማንጎ የተሻለ ስለሆነ እንቀይረውና አሁን ቫልዩን console.log basket shopping basket አያው shopping basket ቀይራ ሁሉም ላይ ነው የሚቀየረው እንደዚህ አድርገን ኮፒ ማድረግ አንችልም በሪፈረንስ ነው እና አንድ ሊንክ ይሆናል ማለት ነው ነገር ግን let a is equal to 10 ብለ ከዛ ምንድነው let it's hard to say ይሄ ቫልዩ ቼንጅ ታደርገዋለህ እንትን ሲንግልተን ናቸው ሲንግልተን አንድ ቫልዩ ስለሆነ እነዚህ ፕሪሚቲቭ ዴታ ታይፕ መቀየር ትችላለህ ማለት ይለዋወጣሉ እና ምንም ችግር የለውም ነገር ግን እነዚህ non primitive data types objects they have this reference so እንደዚህ አይነት ችግር ይፈጥራሉ ለዚህም ደግሞ መፍትሄ አለን ሌተር እንዴት ኮፒ እንደምናደርጋቸው መፍትሄ አለው ይሄንን ግን ማወቁ ጥሩ ነው ማለት ነው እዚህ ጋር አሁን ይሄ አለ በቃ የዚህን ኮፒ ልጠቀም ብለህ እንደዚህ አድርገህ ኮፒ ብታደርገው actually ኮፒ ያላደረከው ኦሪጂናሉንም ምን ያደረከው ነው ሚውቴት ያደረከው ነው ሚውቴሽን ይባላል ማለት ነው የአሬ ሜተድ ብዙ ናቸው ለምሳሌ push something like that እስኪ እንትን እንበል country ይሄ empty array ነው ያ console.log countries ብታዩሽ ብናደርግ ባዶ ምን አለን push የሚባል ሜተድ አለ countries dot push ኢትዮጵያ እና ያው ዋጋውንም ለማወቅ ከታች ኮንሶል ማድረግ አለብን countries ኢትዮጵያ በነገራችን ላይ ብዙ ሌሎች ፓርቲሲፓንትም አሉ ማለት ነው yeah I think yeah ፍላይማን ትሰማናለህ ኦኬ እንቀጥል ስለዚህ ኢትዮጵያ ቀጥለን እናስገባ countries.push Kenya console.log countries
አሁን እዚህ ጋር እንደምታየው ፑሽ በማድረግ በጫፍ በኩል ማስገባት እንችላለን በጫፍ በኩል በየትኛው በቀኝ ጫፍ ያ ኤንድ ቀኝ በቀኝ ጫፍ ማለት ነው ሁለት ኤንድ ስላለው በቀኝ ጫፍ በዛኛው ጫፍ ያ በዛም እናስገባለን ማለት ነው ሌላ ፖፕ የሚባላል countries.pop ፖፕ ምን የሚያደርግ ይመስላል የሚቀንስ ከላስት በኩል አሁንም በዛኛው በቀኝ ጫፍ አንድ ያ console.log countries ስለዚህ ምን የምናገኘው ውጤት ኢትዮጵያ ብቻ ትሆናለች ማለት ነው ያ ምናልባት ስኪሊስቱን በዛ እናድርገውና countries push ሶማሊያ ስለዚህ ኢትዮጵያ ኬንያ ሶማሊያ ላስት ስለነበረች ፖፕ አውት ሆናለች ማለት ነው ፖፕ አውት ኦኬ ከዛ ሁንም ማየት ያለብን shift እና unshift ብናይ ጥሩ ነው unshift ማለት በዚህ በግራ በኩል መጨመር ከፈለግን ኦኬ countries unshift Sudan console.log countries አሁን ሱዳን በፊት ትመጣለች ማለት ነው ሱዳን ኢትዮጵያ ኬንያ እንደገናንም countries unshift Egypt Egypt what I thought I wrote unshift why it is not what happened to my countries unshift and then oh yeah ምክንያቱም I have to console.log right countries such kind of errors might be yeah Egypt Sudan Ethiopia Kenya አሁን ማን ይቀረን unshift ይቀረናል ማለት ነው shift ይቀረናል shift ደግሞ አሁንም በግራ ጫፍ በኩል አንዱን ለማስወገድ let's remove Egypt here shift actually ምንም ቫልዩ ማስቀመጥ የለብንም ፓራሜትር ማስቀመጥ የለብንም ዝም ብለን እንደዚህ ነው የምንሰጠው so yeah console.log countries yeah ይሄ በቂ ነው ለጊዜው ግን የአሬ ሜቶዶች በጣም ብዙ ናቸው ማወቅ ማስፈላጊ ነው ለዛሬው ግን እዚህ ጋር እናበቃለን ስለ አሬስ ቀጣዩ የሚሆነው iteration ይሆናል ማለት ነው ወይም ደግሞ ኮንዲሽናል ብናይም ችግር የለውም እንደውም ኮንዲሽናል ቀደም ብናይ ጥሩ ሳይሆን አይቀርም what is conditionals ማለት ህይወት በእንትን በውሳኔ የሞላሽ ነችና የውሳኔ ደግሞ ለመወሰን ምን አለ ያስፈልገናል ኮንዲሽኖችን ማየት ከግራም ከቀኝም ማየት ያስፈልጋል ማለት ነው በዛ መሰረት ነው ውሳኔ የምንወስን so conditionals ፕሮግራሚንግ ላይ በጣም ጠቃሚ ናቸው yeah በጣም it's full of just conditions so we have to know how to write conditions for instance let raining is raining ቅድም ዴታ ታይፕ ላይ ሁሉንም አላወራንምና እዚህ ጋር boolean true ወይም false value ያላቸው ያው ይሄኛው ለመዘጋጃ ለኢንተርቪው ስለሆነ ይሄንን ታውቁታላችሁ ብዬ ስላሰብኩ ምንም ስለዚህ እዚህ ጋር boolean ማውራት ይችላል actually booleanoች ሁሉ ጊዜ true ወይም ደግሞ false ናቸው ባላችሁ ይሄ ዋጋ literally true ወይም false ብለን በመጻፍ ሊገኝ ይችላል ወይም ደግሞ የሆነ ነገር ኮምፔር በማድረግ ለምሳሌ ምን ኮምፔር ላደርግ እችላለሁ number a string some string
dot length is equal to 5. ለምሳሌ የዚህ string ስንት ሌተር ነው ካራክተሩ? እኔ እንደሚታየኝ 6 ነው። Is it true or false? This is going to be false. ይህን true ለማድረግ greater, it makes it true. It makes it still true. It makes it false. It makes it false, right? This comparison. Oh, maybe I can do it differently. So again, undo number and boolean equal margin. Yeah. Number and string. Yes, let's do something. Yeah. For instance, let string maybe animal cat. Okay. Console.log animal.length. What do you expect from this line? Animal.length 3. Yes, it should be 3. Yeah. So it should be 3. So let's refresh and see it's 3. Then if I do this, what are you expecting? Now it's a comparison, right? If we compare something, the result is going to be true or false? It should be, yep, true. It's going to be? True. True, yes, it's going to be true. How about if I do something greater or equal? Still true. Yeah, still true. Less than, false. Less than or equal to, false. It's just basic mathematics, right? So, yeah. Now I also like to show you something. Console.log 4 is equal to 4. Is it true? 4 is equal to 3. Yes, true. Yes, console.log 4 is greater than or equal to 4. How about this one? Yes, console.log 4 is equal to 4. Is false. Are you sure? Yes, I am. Let's try it. Maybe I would say this is true. Because the 4 is the string. The one yes, on the left but side. if you have this only two equal sign, it's okay. It checks only the value. It doesn't care the data type. So let us see. Okay, let's As you can see, it is true. But if we change it to 3 equal signs, now it's going to be false. Because whenever we have the 3 equal signs, it checks both the data type and the value. Okay, I think that's the big step. Now you have a very good understanding of comparison and booleans. Now let's move on to condition. So to write a condition, one of the common condition is actually if. So to write if, we need something like if the keyword and there should be condition. I like to make this condition true all the time. And I like console.log the day is shiny. As you can see, the condition is true. If I put something like this true, that means it's going to be true all the time. The day is shiny, but there's no such kind of condition, right? Of course, you may need it sometimes. የሚያስፈልግበት ጊዜ አለ። ግን ኮንዲሽናችንን እስኪ ለየት እናድርገው። ሜቢ ከዚህም ቀለል ያለ ኮንዲሽን እስኪ ልስጣችሁ። let x is equal to 5. X is greater than 0. X is positive number.
Do you think this will be executed? X is greater than 0. The value of X is 5. 5 is greater than 0. Indeed, it's true. So I should see this one. But how about if I change this to -5? As you can see, I don't see anything. So if condition is good, when we have only one condition, right? But if that condition doesn't work, we should have another else. So console.log, the number is negative. So now, as you can see, the number is negative. How about if this one is going to be 0? The number is negative. Oh no, our condition fails. So we need another more condition. If we want more condition, we use else if. So if X is going to be 0, we are going to say console.log, the number is 0. So እዚህ ጋር ምንድን ነው ያየነው? ኢፍ አየን፣ ከዛ ኢፍ ኤልስ አየን፣ ከዛ ኮንዲሽናችን ብዙ ሊሆን ስለሚችል ወደ ምን ቀየር ነው? ወደ ኢፍ ኤልስ ኢፍ ኤልስ። እስኪ አንድ ተጨማሪ ምሳሌ እንስራ። ዝናብ መዝነብና ለመዝነቡን ምናምን ቼክ የሚያደርግ ሌት ኢዝ ሬኒንግ። I can say false or I think true. Okay, if is raining, true, console.log, please take your raincoat. On እዚህ ጋር ሪፍሬሽ ባደርገው please take your raincoat. How about in false ባደርገው? false ባደርገው ምንድነው ሪዛልቱ? መልስ ፈልጋለሁ። is not run the code. Yeah, the code will not be executed. ስለዚህ ማየው ነገር አይኖርም ማለት ነው። ስለዚህ የሆነ ይሄኛው ኮንዲሽን we need to use else condition the next one. that is true. ይሄኛው ራን በማይደርግበት ጊዜ ደግሞ ራን የሚያደርግ ኤልስ እንፈልጋለን እዚህ ጋር ማለት ነው። ስለዚህ ሞዲፋይ አድርገን ምን እንለዋለን? ጀስት ቫልዩን እንቀይረዋለን ማለት ነው። ምን ልንለው እንችላለን? go out freely, it is a shiny day. የሪፍሬሽ ብታደርግ go out freely, it's a shiny day. ነገር ግን ቀኖች ዝናባማ ወይም ደግሞ ፀሐያማ ብቻ አይደለም ማለት የሚሆኑት፣ ደመናማ ሊሆን ይችላል፣ ፎጊ ሊሆን ይችላል፣ የተለያየ ኮንዲሽን ነው። ያንን እንዴት ነው መግለጽ የምንችለው? አሁን else if condition የelse if እሺ ምን ላድርግ? አሁን ለምሳሌ ክላውዲ else if ክላውዲ ነው ለማለት ምን ላድርግ? እዚህ ጋር አስገብቼ if it is cloudy you don't need to have a rain jacket. ስለዚህ ይሄ ነገር ሞዲፋይ መሆን አለበት ማለት ነው። is raining የሚለው weather እንበለው። weather የሚለውን ለምሳሌ ከምን መጀመር እችላለሁ? cloudy ከዛ ይሄኛውም ሞዲፋይ ይሆናል ማለት ነው። if weather is equal to rainy ከዛ ይሄንን ኮፒ ያደረኩ መደጋገም ነው ማለት ነው ሌላ ቦታ። so undo what type no undo please. Yeah, weather
rainy ይህንን እዚህ ጋር ደግሞ አለው እዚህ ጋር ደግሞ ምን ይሆናል sunny okay sunny then it's a sunny day. It is a sunny day. ከዛ አንድ condition እንፈልጋለን else if oh no that's weather cloudy ነው አንጨምር ነው ከዛ it's a gloomy and cloudy day. Gloomy and cloudy day. Okay, good. And it's just ምንድነው እንዳያችሁ ሊሆን የሚችለው ኮንዲሽኑን በመቀያየር በቃ እንዲሰራ ማድረግ ነው። ስለዚህ ኮንዲሽኑ የሚያልፈው ቦታ ላይ ራን ያደርጋል። አሁን ክላውዲ ነው አይደለ? የሚያልፈው ኮንዲሽን ይሄኛው ብሎክ ነው የሚሆነው ማለት ነው። እንደምታዩት it's gloomy and cloudy day but ይሄንን ደግሞ ምን ሳኒ ባደርገው it's a sunny day ይሄኛው ምን መሆን አለበት no one knows about today's weather ያ እሺ ለምሳሌ እዚህ ጋር ፎጊ ብለው ምን ሊሰጠኝ ይችላል undefined yeah no one knows about today's weather ምክንያቱም ለፎጊ ምን ኮንዲሽን አልጻፍኩም ኮንዲሽን ግን ማስገባት እንችላለን ከፈለግን ይሄኛውን ደግሞ ወደ ስዊች ስቴትመንት መቀየር እንችላለን ከፈለግን ወደ ስዊች ስቴትመንት ለመጻፍ በፍጥነት አሳያችኋለሁ ስዊች ስቴትመንት እንደዚህ ነው የሚጻፈው ከዛ እዚህ ጋር ኮንዲሽኑ ይገባል ከዛ ኬዞች አሉ ኬዝ አሁን የኛ ኬዝ ምን ኬዝ አለን ማለት ነው ሬኒ ኬዝ አለን ሬኒ ኬዝ come on ከዛ ምን ሬኒ ኬዝ ላይ ምን እንጽፋለን ይሄንን እንጽፋለን ማለት ነው ከዛ ከጻፍን በኋላ ብሬክ ማድረግ አለብን እያንዳንዱ ኬዝ ላይ ቀጥሎ ያለው ኬዝ ደግሞ ሳኒ ኬዝ ነው ያለን ማለት ነው አሁንም ሳኒ ላይ ያለውን ኮፒ አድርገን እናመጣለን what is that sometimes ከዛ ብሬክ እናደርጋለን case what's the last case I think we don't have another more case so default ላይ ይሄንን እንጽፋለን እዚህ ጋር ምንድነው የምናስገባው weather በቃ ይሄኛውን ugly if else if condition ወደ clean and neat switch statement ቀየር ነው ማለት ነው ስለዚህ no one knows about the weather እዚህ ጋር በቀይረው አሁን rainy ከሁለቱም ኮድ ሶሉሽን እየመጣ ነው have you seen it guys yes good let's move on ስለዚህ ኮንዲሽን የሚባለውን አየን ምናልባት ተርነሪ ኦፕሬተርም ደግሞ በጣም ኤሌጋንት የሆነ ወይ ስለሆነ ለምሳሌ ይሄንን በተርነሪ ኦፕሬተር ለጻፈው ምን ሊመስል ይችላል ይሄ ፖዚቲቭ ኔጌቲቭ የሚለው በተርነሪ ኦፕሬተር ለመጻፍ ይሄንን እንደምታዩት በተርነሪ ኦፕሬተር ለመጻፍ if else ነው የሚቀለው እንጂ ከዛ በላይ እንኳን ይከብዳል let's say let num is equal to 0 any number just 3 num greater than 0
question mark ከዛ the number is greater than 0 else the number is greater than less than 0 Yeah. have you seen ይሄ in short way መጻፊያ ነው ማለት ነው እዚህ ጋር አሁን ከዛ ቫልዩን ራሱ ስቶር ማድረግ ይችላል somewhere const or let value መጀመሪያ ምንድነው ያደረኩት እዚህ ጋር hey ነምበሩ ማለት ነው ነምበር ከዚህ የሚበልጥ ከሆነ ምን ብለህ ስቶር አድርግ the number is greater than 0 ሚያንስ ከሆነ ደግሞ ያ እስኪ ቫልዩን እንየው console.log value the number is greater than 0 እሺ negative 3 እናድርገው the number is less than 0 ወይም ደግሞ just ሪዛልቱን ስቶር ማድረግ ካልፈለክ ይሄንን ሪሙቭ አድርገህ እዛው ላይ ፕሪንት ማለት ይችላል console.log ከዛ እዚህ ጋር ይመጣል ግን ደግሞ ስቶር ማድረግ የሚያስገድድበት ጊዜ ይኖራል console.log yes now let's see again the result the number is less than 0 so we saw ternary operator ይሄ ternary operator ነው ማለት ነው እሺ ጋደረስን ኦኬ ከዛ አሁን ጥያቄ አለ ኮንዲሽናል ላይ ኮንዲሽናል ላይ እዚህ ስዊች ስቴትመንትን ስሰራ እንትን ቫሪያብልን ዲክሌር ማድረግ አይጠበቅብንም ወይስ ይሄኛው ከላይ ያለውን በኤክስቴንሽን ስለሰራው ነው ስዊች በላይ ከላይ የሰራ እሱ ስላለ ነው ኦኬ ከላይ ያለውን ይጠቀማል ነገር ግን ማስተዋል ያለብን እዚህ ጋር ብዙን ጊዜ አንዳንዴ ለምሳሌ ይሄኛው ካፒታል ቢሆን ስሞል ቢሆን ላይሰራ ይችላል ስለዚህ ምን ታደርገዋለህ እዚህ ጋር to lower case እንደዚህ አድርገህ ለሁሉም እንዲሰራ ማድረግ አሁን ለምሳሌ ነው rainy ከላይ ያለው አይሰራም ከታች ያለው ግን ይሰራል ሌላኛው ጥያቄ አሁን በኢፍ ኮንዲሽኑ ላይ አሁን እዚህ ጋር ስናይ ኬዝ ብሬክ አድርገባቸዋል ስዊቾች ላይ ኮዱን break after case there is a break so I mean the if clause and የተጠቀምበት not if else if የተጠቀምበት ኮንዲሽን ላይ ከስዊች የተለየው ያኛው ሙሉ ነው ራን ያደረገ ነው ወይስ ይሄኛው ስዊች እያንዳንዱ ኬዝ ላይ የሄደ ነው ኮዱን ኤክስኪዩሽን ቼክ የሚያደርገው እንትን ስናደርግ ያ እንትን ላይ እዚህ ጋር እንደተናገርከው እያንዳንዱ ኬዝ ነው እያንዳንዱ ኮንዲሽን ነው ኤክስኪዩት የሚያደርገው ያለፈው መጀመሪያ ያለፈው ኮንዲሽን ኤክስኪዩት የሚያደርገው እዚህ ጋር ከላይ ወደ ታች ይወርዳል ሬንን ቼክ ያደርገዋል ይሄን ኬዝ ካለፈ እታችም ቢኖር ብሬክ ስላለው የመጀመሪያውን ያለፈውን ይዞ ይሄዳል ማለት ነው ኦኬ ነገር ግን ለምሳሌ ፎጊና ኬዝ ፎጊ እንደዚህ አድርጌ መጻፍ እችላለሁ ባይሰው ኦኬ ምን ለማለት ፈልግ ነው እንደዚህ አድርጌ ምጽፈው ሬኒ እና ፎጊ በሚሆንበት ጊዜ ሰው ፎጊም ሬኒን ብሎ ቢያስገባ ተመሳሳይ መልስ ነው ብሬክ የለውም በሁለቱ መካከል ስለዚህ ሁለቱ ኤክስኪዩት ይሆናል ነገር ግን ሁለት አንዱ ትክክል ከሆነ ይወስደዋል ራን ያደርጋል ሬኒ ወይ ፎጊ ከሆነ yes እንደዚህ ይሄን አይነት ኦፖርቹኒቲ ይሰጣል ማለት ነው ብሬክ ሳይኑ በእናነሳውስ ብሬክ እንለው አሁን ብሬክ ሳይን ካነሳው አሁን ሞዴታች ወርድና የሚሰጥህ ሪዛልት በጣም እንትን ያለ የተፋለሰ ውጤት ታገኛለህ ማለት ነው ኦኬ አሁን ይሄን ሪሙቭ ባደርገው ከዚህም ይሄኛው ራን ያደርጋል ይሄ ራን ያደርጋል የሚያቆመው እዚህ ጋር ነው ኦኬ ለማየት ከፈለክ አሁን ማየት እንችላለን ራን እናድርገውና as you can see please take your raincoat it is a sunny day so it doesn't make sense right
Yeah. Yeah. ስለዚህ it doesn't make sense. ዝም ብሎ ሁሉንም ነገር ነው የሚሰጠው ማለት ነው። እሺ ሌላ ጥያቄ የለም? እሱ ጋር ሌላ iteration ላይ ስንገባ ጠይቃለሁ። Good. Now let's move on to iteration. Yes. Iteration. That's very good. Iteration. Iteration, it means actually repetition. In life, there are lots of things which are or which can be repeated every time. ለምሳሌ ስራ መሄድ ፊት መታጠብ መመለስ በቃ ሩቲን ናቸው እነዚህ ተመሳሳይ ነገሮች ናቸው ይሄ በህይወት ደረጃ ስታይ በኮምፒውተር ደረጃ ደግሞ ተመሳሳይ ነገሮች ለምሳሌ ክሊክ ማድረግ ኮፒ ማድረግ ፔስት ማድረግ እነዚህ ሪፒቲቲቭ ታስክ ናቸው ደጋግመን እንሰራቸው ማለት ነው እና ፕሮግራሚንግ ላይ እንደዚህ ሪፒቲቲቭ ታስኮች ባይተሬሽን ነው የሚሰሩት አይተሬት ነው የምናደርገው ለምሳሌ አንዳችሁን console.log ብላችሁ ከዛ ደግሞ ሃይ አሳቤነህ ብላችሁ ኢሜል ሜሴጅ 1000 ጊዜ ላኩልኝ ብላችሁ ወይም 500 ጊዜ ላኩልኝ ብላችሁ ይሄ ግማሽ ቀን ስራ ነው የሚሆነው ወይም አንድ ቀን ምናልባት የሳምንትም ሊሆን ይችላል and ስራው በጣም ከባድ ነው ስተት ሊበዛው ይችላል ቦሪንግ ነው እንደዚህ ስለዚህ እነዚህ አይተሬሽኖች ቦሪንግ የሆኑ ሪፒቲቲቭ የሆኑ ታስኮችን አውቶሜት ያደርጉልናል ማለት ነው እና ለዛ ደግሞ ሉፕ የሚባል ነገር አለ ሉፕ in javascript for loop አለን while loop አለን do while loop አለን for of አለን for in አለን for each አለን በዋናነት ዛሬ ግን የተወሰኑትን እናያለን ማለት ነው ስለዚህ ለምሳሌ ለቁጥሩን ሉፕ ማድረግ የሚገባንን ያክል ለሐሳቤነህ 10 ጊዜ ሃይ ለማለት ብፈልግ ወይም ደግሞ የሆነ ቁጥር 10 ጊዜ ፕሪንት ማድረግ ብፈልግ ቁጥሩን ሉፕ ማድረግ የምንችለውን ጊዜውን ማለት ታይምስ ካወቀን ፎር ሉፕ ነው የምንጠቀመው ማለት ነው ስለዚህ ፎር ሉፕ ስንጽፈው ብዙ ጊዜ መነሻ እዚህ ጋር ያስፈልገናል ከዛ ደግሞ ኮምፓሪዝን ቼክ ማድረግ አለብን ቼከር ከዛ እዚህ ጋር ኢንክሪመንት ያስፈልገናል ይሄ በቃ ሲንታክሱ ነው ይሄን መልመድ ወይም ማስታወስ ያስፈልጋል ማለት ነው መነሻውን ምን ብለን እንጽፈዋለን ብዙ ጊዜ let I 0 ብለን ከዜሮ መነሳት እንፈልግ ግን it's not a must ከአንድም ልትነሳት ይችላል ከዛ ኮንዲሽኑ ለሐሳቤነህ ሃይ ብዬ ለመጻፍ 3 ጊዜ ስለፈለኩ less than 3 comma I think this is also it should be semicolon and I plus plus console.log hi የሚለውን 3 ጊዜ አይታው ከሆነ ወይ ማይታችሁት ከሆነ 3 ጊዜ ተጽፏል ማለት ነው hi የሚለው yeah that means it was it's hi ከሚለውን 3 ጊዜ ከመጻፍ ለምን ከ0 እስከ 3 አንጽፍም ወይም ደግሞ ከ0 እስከ 5 ለመጻፍ ከዚህ ተነስተን ከ0 ተነሳናልን ይሄ መነሻ ነው መድረሻችን I less than 6 ከ6 የሚያንሰው ትልቁ ኢንቲጀር ማን ነው ወይም ስንት ነው 5 ከ0 እስከ 5 እንሄዳለን በየጊዜው ደግሞ ምን እናደርጋለን አንዳንድ ኢንክሪመንት እናደርጋለን ማለት ነው ስለዚህ let's do this ከ0 እስከ 5 እንትናለን ማለት ነው ፕሪንት አደረግን that's good ይሄንን ነገር
ከአንድ መጀመር እችላለሁ ከፈለኩ ከአንድ ጀመርኩ ስለዚህ እኔ እስከ 5 ከፈለኩ እንደዚህ አድርጌ ማድረግ እችላለሁ ማለት ነው 1 2 3 4 5 by the way systematically ከ0 እስከ 100 ያሉትን ኢቭን ነምበሮች ማወቅ በፈልግ ከ0 ተነሳው እስከ 100 መሄድ እፈልጋለሁ ከዛ እዚህ ጋር ምን መጨመር ነው ያ አየህ ከ0 እስከ 100 ያሉ ኢቭን ነምበሮችን ሲስተማቲካሊ አወጣቸው ማለት በየጊዜው በ0 ላይ 2 ስለምንጨምር በ0 2 ከጨመርን ያው ኢቭን ነው እዚህ ጋር ደግሞ ከአንድ ተነስቼ መነሻዬ አንድ ከሆነ ደግሞ ወደም ነው የሚቀየረው actually ወደ ኦድ ነበር ያ ኦድ ነው መነሻዬ አንድ ነው በየጊዜው ምንድነው የሚጨምረው ኢንተርቫሉ ያ ኢንተርቫሉ በኦድ ነምበሮች መካከል ያለው ኢንተርቫል 2 ስለሆነ ማለት ነው ስለዚህ ይሄን ራሱ find በዚህና በዚህ መካከል ያሉ ኢቭን ነምበሮች ወይም ኦድ ነምበሮች ፈልጉ ብትባሉ ሲስተማቲካሊ ራስ በጣም ሾርት ከት ነው ኦኬ ይሄንን አሁን ይሄን ፎር ሉፕን አየን ዋይል ሉፕ ስኪኒ while loopን እንደዚህ አድርጌ ነው መጻፍ while loop ስትጽፉ መጀመሪያ while ትጽፋላችሁ ከዛ ምን ያስፈልጋቸዋል parenthesis ያስፈልጋቸዋል ከዛ no I sorry I parenthesis ከዛ conditionu ለምሳሌ let I is equal to 0 ምን እላለሁ I less than or equal to 6 console.log I ነገር ግን I በየጊዜው ምን ማለት አለበት መቀነስ አለበት ማለት ነው ምን ለማድረግ ነው የፈለኩት ከ0 what am I doing I think I run into infinite loop yes that's not good oh yeah okay that's good what did I make a mistake so I started from 0 I is less than 6 መዘጋት አለበት ከላይ የተጀመረው ኮሜንት አርገ መዘጋት አለበት እሱ የትኛው የፎር ሉፕን የሰራው የፎር ሉፕ አልቋል that's ወደ while ልትገባ ስትል ኮሜንት ማድረግ አለበት ኮሜንት it doesn't matter that one okay yeah zika I is equal to 0 right okay let me do it another way I is equal to 6 I as long as I is greater than or equal to 0 yes this is another way of doing the same thing and I have to go and run my yeah as you can see መነሻዬ ስንት ነበር 6 ነው መነሻዬ ከዛ as long as I is greater than or equal to 0 በየጊዜው ስንት ቀንሳለሁ አንድ ይሄ ግን ሪቨርስ ነው የሄድኩት አይተ ከ6 ወደ አንድ ነው yeah the other way ለመሄድ I think I have to start from 0 and this should be I is less than or equal to or I is less than 6 and this should be plus yeah 0 1 2 3 4 5 ስለዚህ እዚህ ጋር በፎር ሉፕ የሰራነው እዚህ ጋር ለምሳሌ እንደ ተመሳሳይ ኦድ ወይም ኢቭን ለማግኘት እዚህ ጋር ካንድ ልጀምር በየጊዜው ደግሞ
ሁለት ከጨመርኩ መዳረሻዬ ደግሞ 100 ከሆነ የላይኛውን በተመሳሳይ ሁኔታ ጻፍኩት ማለት ነው። ይሄና ይሄ ተመሳሳይ ነው። do while loop መስራት እንችላለን but it's not important ወደ do while loop ይሄንን ለመቀየር እንዴት ነው የምናደርገው? do ከዛ ይሄኛው ኮንዲሽኑ ከታች ይወርዳል while ይሄ ምንድነው ልዩነቱ? while እና do while loop ልዩነቱ do while loop ቢያንስ አንድ ጊዜ ኮንዲሽኑን ቼክ ሳያደርግ ራን ያደርጋል። ለምሳሌ ላሳይ እዚህ ጋር 10 maybe I think 11 ይሄ ኮድ ራን ማድረግ አለበት ወይስ እንዴት ነው? መነሻችን 11 ነው እና ያስቀመጥነው ኮንዲሽን ደግሞ 10 ነው። ማድረግ የለበትም ነበር ግን do while loop ያደርገዋል አትሊስት አንዴ ያደርገዋል። ስለዚህ የምናገኘው ዋጋ ስንት ይሆናል ማለት ነው? አንዴ ራን ሲያደርግ አይ እዚህ ጋር ስቶር የተደረገችው 11 ስለሆነች 11 አንዴ ራን ያደርጋል ማለት ነው ቢያንስ። that's the difference even ኮንዲሽኑ ሳይሟላ አንዴ ራን ያደርጋል that's the difference። ሌላው በጣም ኢንተረስቲንግ ፓርቱ for of የሚባል ሉፕ እናያለን ማለት ነው። const countries ለምሳሌ እዚህ ጋር ፊንላንድ and Norway and Denmark and Estonia here. I have these countries here, right? That's good. And now before loop እንዴት አድርጌ ነው እንትምላቸው for let I is equal to 0 I less than countries dot length I plus console dot log countries what identifier countries has been already declared yeah ከላይ declared ስላደረኩት ሁለተኛ declare ማድረግ አልችልም። ስለዚህ እንትን ልበለው ኮሜንት አውት አድርገዋለሁ countries I think it starts the const ለተጠቀምከና keyword const ስለሆነ ነው። yes አሁን አንዱ ደስ የሚለው የኮንስትና የለት ሁለተኛ ዲክሌር እንድታደርገው አላው አያደርግም። ስለዚህ ከስተት እንትን ትላለ ማለት ነው። አዎ ልክ ነህ። እኔ እናንተ var የምትጠቀሙ ከሆነ ዝም ብሎ ነው ራን የሚያደርገው ደግማችሁ እንድትጠቀሙ ይፈቅድላችኋል። አሁን የምፈልገው ፊንላንድ፣ ኖርዌይ፣ ዴንማርክ እና ኤስቶኒያ ከሉፑ ከዚህ ካሬው ፕሪንት አውት ሆነዋል ማለት ነው። ለምሳሌ ፕሪንት አውት ሲሆኑ አፐር ኬስ ሆነው ቱ አፐር ኬስ ብፈልግ እንደዚህ ይሆናል ማለት ነው። ያ it's nice ነገር ግን ከዚህ የተሻለ ሉፕ ምን አለ? for const country of countries console.log country ይሄኛው ቀለል ያለ ነው። ይሄ ሁለተኛው መንገድ ማለት ነው። እንደምታዩት ያስፈልገኝ ይሄንን ጻፍኩ country of countries and then I got my value back. Dot to uppercase countries dot length countries dot no country not countries country
And then if I want to get the three letters, the three, for instance, how do I do that? I can slice them, slice, yes, slice, and starting from 0 to then, for instance, up to here, 0, 1, 0, 1, 2. And then it should be, it doesn't include the last one. I think it should be up to 3, right? Let's check it. Yeah, as you can see, we managed to also take out that. But why is it? Oh, I forgot to close this one. And also first, let's change it to upper case, and then slice the country code. Yeah, Finland got 7 character, and the country code is something like this. Yeah, even if we want, we can put this value in an array. Just if you put something like this, it will be an array. Yes, it looks somehow structured now, right? Yeah, it's just we can write the same thing with for each. For each, we can say countries. Countries.for each, and then it says country index, and yeah, this is enough. And then we can do something like this: console.log country. This is also a type. For each is not a function. Oh yeah, because countries. Yeah, have you seen again? I use for each, but you don't have to know for each. If you don't know higher order function, it might be hard to understand. But guys, if you want to know more about this, what I do, go to 30 days of JavaScript, or what is that? JavaScript for everyone. There is a very good material, and just go and yeah, deal with it. Okay, I think now it is time to talk about function. If you don't have any question, yes. Iteration ላይ prefix እና postfix ሲሆኑ Okay, yes, you are, what is, yeah, I got it. So what you meant is actually the difference between this plus I and this. ተደባራብል Yeah. Yeah. Let's check by experimentation. That's the best way to understand this, okay? Let j is equal to 0, yeah? Yeah. Console.log j plus plus. What do you think the value of this? J already 0. 1 is gonna be, we need to be add 1 each iteration. Console.log and j. I want you to answer this. So what's the value you get on this line, on this line? The first one, console log j. The first one should be 1. The second one, it should be the same 0. No, we are incrementing, right? But what I think actually, this is going to be just 0, and this is going to be 1. Yeah? Let's see. Let us check it. As you can see, this one, even though the increment, because before this one, before the addition, it's already printed out, but actually it's incremented. But before the incrementation,
the console.log actually did its execution. But if we do this one, what do you think now? The value of this line and the value of this line? Both it becomes 1. Yeah, both will be the same, 1, 1. So this is how you should understand this post and pre increment. But it's minor. So, but when it comes to iteration, don't think about pre or post. Just use post. Okay. Yeah, the one I use. You are safe. It's fine. Just use it. Yeah, it's fine. Don't confuse yourself. But that's not very important matter for all the questions you are going to face, at least for the interview. Okay, good. So shall we go for function? Functions are so beautiful because you can do whatever you want with functions. Yes, great. I want you to define what function is, and in the meantime, I can have a sip of, or I can sip water for some time. Yes. A function. Yeah. ፋንክሽን ማለት ያው ከስሙ እንደምንረዳው ተግባር፣ አገልግሎት፣ ጥቅም፣ ፐርፐስ የሚል ትርጉም መሰለኝ አለው። ለምሳሌ የካልኩሌተር ጥቅም መደመር፣ መቀነስ፣ ማብዛት ይሆናል ማለት ነው። ያ ነው ጥቅሙ። ስለዚህ ፋንክሽኑ ከነምበር ጋር የተያያዘ ነገር ነው። መኪናን ብንወስድ ጥሩ ምሳሌ ሊሆን ይችላል። ምክንያቱም መኪና ትንንሽ የሆኑ ፋንክሽኖች አሉት። ትንንሽ ለምሳሌ መኪና ስንገባ ድራይቪንግ ሲት ጋር ብንቀመጥ ድራይቪንግ ዊል አለ። አገልግሎቱ አቅጣጫውን ለማስተካከል ብቻ ነው። ወደ ቀኝ ወደ ግራ ወይም ደግሞ ላይ ቀጥ አድርጎ ለመውሰድ ነው። ስለዚህ just to adjust direction። ጋስ ፔዳል ብንወስድ አገልግሎቱ የጋስን መጠን መቀነስና መጨመር ነው። እነዚህ ፋንክሽን ናቸው ማለት ነው። እና ብዙም ጊዜ የሚመረጠው ፕሮግራምም ስንጽፍ ትንንሽዬ ፋንክሽኖች የራሳቸው ኢንዲፔንደንት የሆኑ የሚሰሩ ፋንክሽኖች መስራት ጥሩ ነው። ሁለት ቁጥሮች የሚደምር ከሆነ አገልግሎቱ ሁለት ቁጥር መደመር ነው። ሁለት ቁጥር ታሳልፍለታለህ፣ ድምሩን ውጤቱን ይሰጣል ማለት ነው። ለዚህ ፋንክሽን ለመጻፍ የሚያስፈልገን ኪወርድ ፋንክሽን የሚባለው ይሆናል ማለት ነው። ከዛ ቀጥሎ የፋንክሽኑ ስም ይመጣል። the name of the function name. This name could be anything. ከዛ parenthesis and then followed by curly bracket. ይሄ function declaration ይባላል። We declare a function here. Yeah? Yep. Function declare አደረግን ማለት ነው። እና እዚህ ጋር የሆነ ነገር ብንጽፍ console.log we wrote our first function. እስኪ ምንም የምታየው ነገር አይኖርም እዚህ ጋር። ለምን? ምክንያቱም የጻፍነው ፋንክሽን ምን መደረግ አለበት? መጠራት አለበት። መጠራት yeah, we have to call it by name. እኛ ራሱ እኮ ስም አለን። በስማችን እንደምንጠራው ሁሉ ፋንክሽኖችም መጠራት አለባቸው። ስንጠራቸው ደግሞ ስማቸው ጋር ምን ይከተላል? parenthesis አለ ማለት ነው። አሁን ግን we wrote our first function. Yeah, we see something comes out from that function. ግን functionsን በምንሰጥበት ጊዜ የሆነ ከምንሰራው ጋር የሚገናኝ print name
እና ካሜል ኬዝ መከተል አለብን ኔሚንግ የቫሪያብል ኔሚንግም ከላይ ስጽፍ ፈርስት ኔም እያልኩ አይታችሁት ከሆነ እንደገና የፋንክሽን ኔሞች ጃቫስክሪፕት በሙሉ ምንድነው የምንጠቀመው ኔሚንግ ሲስተም ካሜል ኬዝ መሆን አለበት print name okay right ጥያቄ ነው first name yeah then maybe I can print name right first name oh function name is not defined yeah እንደዚህ አይነት ስተት ደግሞ ኤረር በመታዩበት ጊዜ ይሄን መደናገጥ አያስፈልግም በጠጋ ብሎ ማንበብ uncode reference error function name is not defined where at index.html 164 line number 164 so I can go here 164 and this shouldn't be something I didn't declare it so it should be print name yeah good ከዛ አሳቤን የሚለው ወጣ ማለት ነው ግን ለምሳሌ የእያንዳንዳችሁን ስም እያስገባው ማውጣት ብፈልግ የኔን ብቻ ነው የሚያወጣ ስለዚህ this is not really a function it's a dumb function it's not taking a parameter እንዲወስድ ላድርገው first name ስለዚህ ከምን ይመጣል ማለት ነው ከፋንክሽኑ ይመጣልና እዚህ ጋር ባደርገው ይሄ ደግሞ ማስገባው አሁን እንደ ቫልዩ ማስገባው አርጊውመንት ይባላል ይሄ ፓራሜትር ይባላል አሁን የኔን ስም ማስገባ print name Enoch and ለዚህ ብዙ ጊዜ መጥራት ይችላል ይሄን ፋንክሽን አንዴ ይሰራ ነው በቃ we can use it at any time whenever we want with any argument አበበ so ይሄ ትንሽዬ ፋንክሽን ግን አሁንም ይሄ ፋንክሽን ምን ይጎድለዋል last name ቢወስድ እንደገና print full name እንበለው አሁን it looks somehow ይሄን ደግሞ ሁሉንም አንዴ ልቀይረው print full name yes ከዛ full last name Abebe Enoch because there's no here maybe I just use my father name now I have a problem Enoch Abebe there's Abebe right Enoch Abebe doesn't matter Abebe Kabede very good example Kabede yes good now full name አሳበንሽ down ሄኖክ አበበ ከበደ ብለን ፕሪንት ለማድረግ ቻለን ማለት ነው ነገር ግን ይሄ ነገር እንደዚህ ብዙ አፕሊኬሽንስ በመሰራበት ጊዜ console.log አይደለም it's not all about console.log ቴስት ለማድረግ ለመሞከር ነው የምንጠቀመው ምን እናደርጋለን instead return እናደርጋለን return so we should return our value and we don't use return ለዚህ በስሙ መካከል ስፔስ ያስፈልገናል we need one space at least and plus last name this is a proper print full name function ይሄኛው ቫልዩን ማየት አንችልም ስለዚህ ይሄንን ምን ማድረግ አለብን console.log ከዛ እዚህ ጋር መጥቼ ዘጋዋለሁ ሁሉንም ማለት ነው ከዛ I think እዚህ ጋር ቆሜ ጥያቄ መቀበል አለብኝ ጥያቄ ካለ መመለስ እችላለሁ ጥሩ አንደኛ እዚህ ፈንክሽን ላይ የፈንክሽን አይነቶች አሁን ዲክላሬሽን ፈንክሽን አሬ ፈንክሽን
explanation function እና እነዛ ምንድናቸው ልዩነታቸው እና most of the time ልክ ቅድማው variable ስታሳይ ሌት እና const more ተፈላጊ ናቸው እንዳልከው function ብዙ ጊዜ ለመስራት የሚቀል ወይም የሚመረጥ ነገር ካለ ከባህሪያቸው አንፃር አንድ እሱ ሁለተኛው እዚህ function ላይ እንዳልከው አንድ ይሰማላ return and ይጠቀማሉ return output alert are they different alert and return output እሱ ሌላኛ እሱ ይሄን ከመለስን በኋላ ጥያቄን ልቀጥል ጥያቄን ኋላ መጠየቅ ትችላለህ ቀሪው ጥሩ እነዚህ ነው ነገው አንተ ፋንክሽኖች ድሮ ምንጠቀምበት ብዙም ጊዜ ይሄኛው function declaration ነው አሁንም ይሰራል ችግር የለበትም it's okay to use ግን አሁን ደግሞ አሁን ከሆነ ፋንሲ የሆነ ምን መጥቷል arrow function ከዛ በፊት ግን function expression ይባላል ምንም function expression ብዙም ልዩነት የለውም ይሄንን ወደ function expression ለመቀየር const ብለን መጻፍ ከዛ እንደዚህ አድርገን አሁን ይሄ ወደ ምን ቀየርኩት ማለት ነው ወደ function expression ቀየርኩት ግን አንዳንዴ function declaration የመጀመሪያው አይነትን function መጻፍ በነገራችን ኮሜንት አድርጌው ቢሆን ኮምፔር ለማድረግ ያገለግላልና copy comment out and ምንድነው እዚህ ጋር መጣው so ይሄኛውን ፓርት ለይተን እዚህ ጋር function በመጨመር ምን ይሆናል ማለት ነው ይሄኛው function expression ሆነ ለምንድነው እኔ ብዙ ጊዜ const መጠቀመው አይተ ከሆነ ያ ማለት ከእንግዲህ አንድ ይሄንን ስም ከተጠቀምኩ የመጠቀም ፍላጎት የለኝም ማለት ነው ስለዚህ ስተት ከመስራት ያድነኛል አንዴ ነው መጠቀም በቃ ይሄ እዚህ ፋይል ላይ ሌላ print full name የሚባል ስም መጠቀም አልፈልግም ማለት ነው I'm just happy with that ይቀጥላል እና function ስትሰራ array ስትሰራ object ስትሰራ const ብትጠቀም ይመረጣል አሁን ይሄ function expression ነው በጥቅም ብዙ ልዩነት የለውም እና ልዩነቱን ዛሬ ባላብራራ ይችላል ምክንያቱም more complicated ያደርገዋል ኦኬ አሁን አንተ ግን ሁሉንም የመረጥከውን የወደድከውን ብትጠቀም ችግር የለውም ለውጥ የለውም that much ግን there is minor or little difference between especially arrow function and function expression ይሄንን ደግሞ ወደ arrow function ለመቀየር እንዴት ማድረግ ይችላልው እኔ አሁን አይተ ከሆነ copy ወደ ምን ልቀይረው ይሄንን ወደ arrow function እቺን እኮ ማስወገድ ነው እቺ function ከዛ እዚህ ጋር ምን መጨመር arrow ጸዳ አይደል በጣም ጸዳ በጣም ምንም ይሄ አላስፈላጊ function keyword ምናምን በቃ እንደዚህ ከጻፍከው እንደ ከዚህ ደግሞ አሁን አንድ one liner ነው ይሄ function one liner ማለት በውስጡ ብዙ ነገር የለም one liner በሚሆንበት ጊዜ አሁንም explicitly ምን ታደርገዋለህ return ማድረግ ትችላለህ ማለት ነው returnም ላይ ያስፈልግህ ይችላል ስለዚህ ምን ታደርጋለህ actually ይሄን አልፈልገውም ይሄ ብራኬት የማያስፈልገኝም በቃ እንደዚህ መሆን ይችላል ማለት በአንድ ላይ ነው ያልቃል Have you seen it? Yeah. It's just everything in one line. Yeah. ተመሳሳይ ራሱ አሁን square የሚሰራ ብንጽፍ function square የሚያደርግ number ይወስድና square ለማድረግ የሆነ ነገር ምንድነው return n times n ይሄ square ነው የሚያደርጋ ግልጽ ነው
Yeah. ይሄንን ወደ ኤክስፕሬሽን ፋንክሽን ለመቀየር ይሄንን ታወጣዋለህ ኮፒ አድርገህ ኮንስት አደረከው ይሄ ኤክስፕሬሽን ፋንክሽን ሆኗል አይደል ሆኗል ወደ አሮ ለመቀየር ደግሞ ይሄን ታስወጣና እዚች ጋር አፍተር that's easy አሁን እዚህ ውስጥ ምንም ብዙ ነገር የለም ብዙ ነገር ደግሞ ከሌለን ይሄ ማያስፈልገን ኤክስፕሊሲትሊ ብሎክ ማያስፈልገው explicitly አየው እንዴት እንዳጠረ በጣም this is easy right yep yeah ከየት እንደመጣ ያው እንትኑ ላይክ ስቴፑ ሲገባ ቀላል ይሆናል ማለት ነው እንትን ለማለት ስለዚህ ይሄ ነው there is a minor difference between function arrow function and function declaration but for the time being it's not important to know the difference for you can use any of the function you like for the time being all right now I think it seems time to deal with the questions yeah if you don't have any question ምናልባት ይሄ return ላይ return እና alert የሚሉት alert no alert by the way alert global method ነው like function ነው hi አልኩ አሁን ይሄን እንትን ብለው refresh ባደርግ ይሄ hi አየው አይመከርም ራሱ በጣም አንኖኝ የሆነ እንትን ነው አንዳንዴ ግን የሆነ ነገር አልሰራ ሲልህ ምኑ ጋስታክ ነገሮች ራሱ መስራቱን ቼክ ለማድረግ ትጠቀምበታለህ console.logም ራሱ አውትፑት ለማየት የምንጠቀምበት እንጂ አፕሊኬሽን ቢልድ ለማድረግ የምንጠቀምበት እንትን አይደለም ስለዚህ ምንድነው የምናደርገው we should return something from our function if you don't return something from your function that means your function is not doing a match so you should return something እና እዚህ ጋር እንዳየኸው የሆነ ሰዓት console.log እያልኩ ነበር ከዛ ምን አደረኩ return I have to return ማለት actually ዋጋውን ፕሮሰስ ያደረከውን value እዚህ ጋር ሴቭ ያደረከው ነው ማለት ነው እዚህ ጋር ሴቭ ያደረከው ነው ይሄ ፋንክሽንም ሪተርን አለው ባይዘው explicitly return እየሆነ ነው አሁን ይሄኛው return የሚደረግ እዚህ ጋር ሆኗል ማለት ነው ፈንክሽን ሳንወጣ ፈንክሽን ላይ ፓራሜትራችን ለምሳሌ first name last name ካን አውትፑቱም the same data type መስጠት አለበት ከዚህ በፊትም እንትን ሰምቻለሁና data type yeah it depends javascript data type restrict አያደርግም ለምሳሌ ይሄኛውን እንሂድ ይሄን ፋንክሽን እንጥራው አን ኮመንት ላድርገውና ይሄን ፋንክሽን ስጠራው console.log print full name ብዬ አሳቤን አልኩና ከዛ ቀጥሎ ያለው ዴታ ታይፕ ደግሞ 2020 ብዬ ሰጠውታ ላስት ኔም ቦታ ላይ ማለት ነው ምንድነው የምትጠብቀው እዚህ ጋር መጀመሪያ የምጠብቀው የነበረው እዚህ ጋር አሁን የምጠብቀው እንትን ሲል አውትፑቱን አሳቤነህ በቃ አሳቤነህ ብቻ ነው የምጠብቀው ላስት ኔሙ ቁጥር ስላልሆነ ማለት ነው ስትሪንግ ነው ፓራሜትሩ ላይ የፈርስት ኔም አሳቤነህ ነው ላስት ኔም የሚለው ስለሌላ አንዲፋይን አድርጎት ያወጣል ያስባል ያ ግን እንደዛ አይደለም ጃቫስክሪፕት ችግር የለበትም ይደምርና ያስቀምጣል ያ 2020 ብሎ ያወጣል print የትጋ ነው print full name has already been declared 180 ያ እዚህ ጋር እየተጠቀምኩበት ነው I see I have to turn off assignment have you seen this result yeah javascript የዴታ ታይፕ ችግር የለበትም ምክንያቱም አልነገር ነው last name what data is going to be no one it could be number anything ስለዚህ እዚህ ጋር ችግር የለበትም
the weird part of JavaScript ለምሳሌ አንድ ሲደመር አንድ ስንት ነው? ሁለት የታወቀ ነው። አንድ ሲደመር አንድ have you seen now? አንድ እና አንድ ቁጥር ሁለቱም ቁጥር ስለሆኑ ምን ይሆናል? ያው ሁለት ነው የሚሆነው። ነገር ግን አንድ ሲደመር ይሄኛው ስትሪንግ ስለሆነ ጃቫስክሪፕት ምን ብሎ ያስባል ነው? ስለዚህ ኮንካትኔሽን ነው ይልና ኮንካትኔት ያደርገዋል ማለት ነው። ሁለቱን መርጅ ያደርጋቸዋል። ልክ እንደ ስትሪንግ ማለት ነው። እዛ ጋር የሚያደርገው ምንድነው? ፈርስት ኔም እና እንትንም ኮንካትኔት ነው ያደረገው ማለት ነው። አዎ እዛ ጋር ምንድነው ያደረገው? ሐሳቤን የሚል አገኘ። ከዛ ምን ነበር? ስፔስ ነበር 2020 ስፔስ ነበር። ከዛ ደግሞ ምን ነበር? ቲዮኒ ያለ ማለት ነው። ስለዚህ ይሄንን ነው ያደረገው ማለት ነው። ስለዚህ doesn't matter. Okay. Yeah. ሌሎቹ ፕሮግራሚንግ ላንጉጆች እነ ጃቫ ሲ ግን እንደዚህ ዴታ ታይፑን የሰጣቸውን ዴታ ታይፕ ነው የሚቀበሉት። ላይክ መጀመሪያ ዴታ ታይፑን መንገር አለበት። እኛ ጃቫስክሪፕት እና ፓይተን ግን አስቀድመህ ዴታ ታይፑን ዲክሌር አታደርገው ወይም ደግሞ ፊክስ አታደርገው። እንደዛ loose type kind of programming language ነው ይባላል። ኦኬ ስለዚህ አሁን ወደ ጥያቄው እንዙር። ኦኬ ሶ ጥያቄ ሴሽን ረፍት ያስፈልጋል ወይስ እንቀጥል? አንተ ጋር ያለው ስሜት እኔ መቀጠል እችላለሁ። ኦኬ እዚህ ጋር ጥያቄው ጋር ወስድህና እናነበዋለን። ምንድነው የሚለው? return even ነው የሚለው። ያ ስለዚህ ፋንክሽን ስንጽፍ ፋንክሽን ብለን እንጽፋለን። ከዛ return even እነሱ የሰጡህን ፋንክሽን ነው እንትን ማለት ያለበት። ከዛ ምን ይወስዳል አለን? array ይወስዳል ተብለናል። መጀመሪያ ይሄ ትልቁ አንድ ስቴፕ ነው። ስለዚህ question number 1 ብለን እንጻፈው። ይሄን question 1 during technical interview are they offer the syntax or just the written question? I am not sure, but they may give you some I'm not sure how it goes. But it will be somehow similar, something like this. Okay. Create a function that takes one argument and ነው የሚወስደው። ስለዚህ አንድ ብለናል። An array of numbers. ይሄ ደግሞ numbers ናቸው። Array of numbers. All you need to do is return a new array that contains the even numbers. ስለዚህ መጀመሪያ ምን እናደርጋለን? for loop ነው የሚመጣለን። let I is equal to 0, I less than or equal to. Why we say that? Okay, I will tell you. Array dot length I plus plus. ለምንድን ነው እንደዛ የምንለው? ምክንያቱም array ማለት list of something ነው አይደል? Yep. አሁን የተቀመጡ ሰዎች ካሉ ምንድነው? አንተ ጠዋት ደረስክ ከመጨረሻ ነው የመጣው። የተቀመጡ ሰዎች እያልክ ካሉ ምንድነው? ከመጀመሪያው ጀምሮ የዞርክ ሰላም ማለት አለባ። አንድ ባንድ ሁሉን። ስለዚህ አንድ ባንድ ቼክ ለማድረግ ምን ያስፈልገናል? ሉፕ ያስፈልገናል። Okay. ተመሳሳይ ነው ከሰላምታው ጋር። Okay. እያንዳንዱ ሼክ እያደረግክ ትሄዳለህ ማለት ነው። ይሄም እንደዛ ነው። ስለዚህ ሉፕ ከየት እስከ የት ነው? ከዜሮ ጀምረን እስከ ሌንግዙ ደግሞ ባንድ ስለሚበልጥ ሌዛን ብለናል ካየህ። Yeah. It works all the time and this is how we do it all the time, but it's good to understand why we do it here. Yeah.
ስለዚህ now ለምሳሌ እንየው እስኪ console.log የነስ በማለት እንትኑን ፋንክሽኑን ልጥራው እዚህ ጋር what's the name of the function return even ያ ከዛ ቫልዩ አስቀምጠዋል 1 4 5 10 ከዛ እዚህ ጋር console.log array ከዛ አሁን መሄድና ቼክ አደርገዋለሁ አይተ ከሆነ 1 4 5 10 አንድ ካንድ ስካም ያሉትን ቁጥሮች ፕሪንት ማድረግ ቻልኩ ማለት ነው አይደል ያ ይሄ ትልቅ ስቴፕ ነው ኦልሬዲ አሁን ምንድነው የሚቀረኝ ቼክ ማድረግ if even የሆነ ነገር ለማወቅ ምን ተጠቀምበት ነገር ምንድነው የምንጠቀመው አንድ ነገር even ሞጁል ነው ሞጁለስ ለምሳሌ 5 ሞጁለስ 2 ሪማይንደሩ ስንት ነው 5 ሞጁለስ 2 ያ ማለት በሁለት የሆነ ነገር በሁለት በመናካፍለው ጊዜ ቀሪው 0 ከሆነ ወይም ደግሞ ቀሪ ከሌለው even ነው ማለት ነው አይደል ያ እንደዛ ነው የምናደርገው ስለዚህ if array I ከዛ modulus 2 0 እናደርግና ከዛ አሁን ደግሞ እዚህ ጋር print ማድረግ የፈለኩት እነዛም ብቻ ነው the equal sign it should be true or true እንትኑ ላይ true ነው የሚያደርገውና that's can you say something about that which one after modulus 2 the equal sign yes they make it 3 what is it's okay to make it 2 or 3 but if it's recommended to make it 3 to avoid mistake because this one check everything yeah if you are aware of what you are doing for instance I know the cases all the cases so I can do 2 or but for instance you are a beginner so to be sure it's better to use 3 equal signs and to avoid just unexpected mistake okay አሁን እንደምታየው እዚህ ጋር ኢቭኖች 4 እና 10 ናቸው ስለዚህ ፕሪንት አውት ሆነዋል ማለት ነው ኦኬ ስለዚህ ሌሎችንም ምስኪን ሞክር ኮንሶል ምክንያቱም ሁሎችን እንትን ቴስት ማድረግ አለ 9 6 where was I 23 8 አቀጥሎ ያለው ደግሞ 105 0 5 and 0 again yeah refresh ባደርገው 4 10 ከላይኛው ከዚህ ደግሞ 6 8 ከታችኛው ደግሞ 0 ብቻ ነው ማለት ነው ያ ስለዚህ ሪዛልቱን እንዴት አድርገን ነው ፊልተርድ አውት የምናደርገው ኦኬ ሶ አሁን ያደረኩ ያለው ታይተ ከሆነ ኮንሶል ነው ያደረኩ ያለው ግን ስቶር ማድረግ አለብኝ const new array ይሄ አሁን ምንድነው እንደዚህ ማድረግ እዚህ ጋር const new array እዚህ ማስቀመጫ output ማለት ነው output እነሱ output ነው የሚሉት እኔ ግን አሁን አዲሱን array ማስቀምጥበት ወይም ደግሞ እንደነሱ ነው ካልኩ output is going to be stored here ስለዚህ print ከማድረግ ይልቅ output.push እዚህ ጋር ማድረግ ይችላልው ማለት ነው ከዛ እዚህ አስታቤነ ጥያቄ ቅድም ጠይቄ የነበረው እዚህ ጋር ሞር ይገልጽልኛል አሁን ፈንክሽኑ ሪተርን ኢቨንት ካልክ በኋላ const output is equal to stored አደረክ ስቶሪ ያደረከው
at the end of the day ያ ቁጥሩ ሲሰጥህ እነዛ ኢቭን የሆኑ ነገሮች በአሬ መልክ እንዲሰጥ ኦርደር ያለው ያዘጋጀ ያለው ልክ ነው አሁን በኋላ ምዛው ጥያቄ ላይ እናገኘዋለን ፈንክሽናችን ለምሳሌ ወይስ በኋላው ጥያቄ በቃ ይሄንን ያዘውና ልክ እዛ ጥያቄ ላይ ስንደርስ አውትፑትን የማይጠይቅ ግን ቢጠይቅ ቡለን የሆነ አውትፑትን ስንፈልግ ምን እናደርጋለን የሚለውን እንትን እንላለን አሁን ቀጥል እንትን አድርገን ያ እሺ አሁን ስትራክቸር አድርገናል አሬ ሆኖ እንዲወጣ ምን ፈልጋቸውን ቁጥሮች ደግሞ እያስገባን ነው ኢቭን ናቸው አሁን የኛውን ሪፍሬሽ ባደርገው ምንም ነገር አላይም ምክንያቱም ይሄ ነገር ምን መደረግ አለበት console.log መጠቀም አለብኝ ማለት ነው console.log ሪዛልቱ አየው undefined ሆነ ማለት ነው ሶስቱም ላይ undefined ነው የሆነው አየህ ምናልባት ሊመልስልህ ይችላል ምክንያቱም እዚህ ጋር ያስቀመጥናቸው ነገሮች ወይም ደግሞ ውጤት አውትፑት ሪተርን አላደረግነው አውትፑት ብለን ሪተርን ማድረግ አለብን ማለት ነው ሪፍሬሽ ባደርገው አሁን ውጤቱን አገኘዋለሁ ማለት ነው ስለዚህ ይሄን ጥያቄ ሰራ ነው ይሄ በእነሱ አሰራር ነው ማለት ነው ይሄን ጥያቄ ወደ እንትን እንቀይረው ወደ arrow function because arrow function is more elegant right so ይሄኛው ይወጣል እዚህ ላይ ሳንወጣ ያሳቤና ሪተርን አውትፑቱን መጨረሻ ፓራ እንትኑ ከርሊ ብራኬት ከመዝጋት አንድ ስቴፕ ሲቀር ነው ያደረገው እሱ ቦታ ብንቀይረው ይዛት ማተር እንደዛ ቼክ አድርገው ታከለ ወይ should be always እንደዚህ ነው ወይስ ምንድነው ከሱ ጋር በተያያዘ ነው ምክንያቱም ይሄ ሉፑ መጀመሪያ ማለቅ አለበት ሉፑ ማለት ቼክ ማድረግ ነው እንበል አሁን አንተ ይቅድም ወደ ሰላምታው እንመለስ አንድ ባንድ ሰላም አልካቸው አንዳንድም ደግሞ አንዳንዶቹ ምናልባት አይታቸው ማታክ ስለሆነ መካከላቸው ላይ ምን እንደሆነ ስማቸው ሊሆን ይችላል ወይ በትክሻ ገሽታቸው ሊሆን ይችላል because that's first time ሰላም ብለህ ከጨረስክ በኋላ አረጋግጠህ ነው የምትቀመጠው ስለዚህ ይሄንን ምን አደረክ መጀመሪያ ሁሉንም ሰላም አደረክ ከዛ በኋላ ምን ስፒች መስጠት ካለ በመናገር ከሆነ that's the time ስለዚህ ምን አደረግን ሉፑ ላይ ምን ፈልገውን ነገር በሙሉ እዚህ ጋር አጠራቀምን አይደል ካጠራቀምን በኋላ ስራችንን ጨርሰናል ከዛ በኋላ ሪፖርት ማድረግ ነው እዚህ ጋር በዚህ ኬስ በዚህ ሴናሪዮ የተለየ ቦታ ሊሆን አይችልም ሪተርን ይሄ ነው ግን ሪተርን ብዙ ሪተርኖች ይኖሩናል አንድ ፋንክሽን ላይ ሌላ የተለያየ ቦታ ላይ የሚገባበት ለዚህ ግን ከዚህ ውጭ ሌላ ያለው ለቀጥል ስለዚህ ይሄንን እስኪ ወደ ፋንሲ ፋንክሽን or arrow functions እንቀይረው እናሳምረውና እንደዚህ ይሆናል ማለት ነው ምንም እኮ ብዙ ታምር የለውም ማለት ቀየር ነው እንደገና ቀድም ምን ብዬ ነበር ከዚህ ስታንዳርድ 4 ይሄ ሌላ እንትን የነገርኩህ ነበር for const number of array ረጅም for loop ከመጻፍ ምን መጻፍ ይችላል ነም ይሆናል ማለት ነው ከዛ ነም ይሆናል አሁን ወደዚህ ቀየርኩት ማለት ነው ምንድነው የተጠቀምኩት አሁን ከሬጉላር for loop ይልቅ for of ተጠቀምኩ const name of array እያንዳንዱ ስንት ጊዜ አይተሬት ያደርጋል ማለት ነው ለምሳሌ በዚህ ቢሄድ እያንዳንዱ 1 4 5 10 ያለ ይሰጠኛል ማለት ነው ያኔ ቼክ አደርጋለሁ ስለዚህ long for loop መጻፍ የለብኝም እዚህ ጋር like this ይሄም ይሰራል እና ይሄ ክሊን ኮድ ነው በጣም ክሊን ነው
እነሱ አንድ እንደዚህ expression ከሆነ you don't have to put this one, you can just finish it something like this እንደዚህ ማድረግ ትችላለህ። ሌላ ነገር ደግሞ ይሄንንም ደግሞ more elegant በሆነ እንጻፈው ብንል ይሄን አሁን የምንጽፈውን ነገር ይሄንን እናስቀምጠው ለሪፈረንስ I don't know ብዙ ኤግዛምፕል ይሄንን በፋንክሽናል ፕሮግራሚንግ ላይ ፊልተር ምናምን ፊልተር መጠቀም እንችላለን። ፊልተር ማለት አሬው አለን ፊልተር እናደርገዋለን ፊልተር ውስጥ ነምበር እናገኛለን ከዛ ይሄንን ነምበር ምንድነው የምናደርገው ቼክ እናደርጋለን 0 ይሄ ፊልተር ያደርግልናል ማለት ነው። ይሄ ስለዚህ እንደዚህ አይነት ሉፕ ራሱ አንፈልግም ይሄ ማያስፈልገንም ስለዚህ ሪተርን እናደርገዋለን ቫልዩን ማለት ነው። ይሄ ምናልባት አድቫንስድ የጃቫስክሪፕት for everyone functional programming ደርሰህ ከሆነ ወይም ደርሳችሁ ከሆነ በደንብ ይብራራል እዛ ላይ። ይሄንንም አሁንም አንድ እንትን ስለሆነ ወደ አንድ እንትን መቀየር እንችላለን one liner ስለሆነ just in one line እንትን መጨረስ እንችላለን ማለት ነው። ስለዚህ የነሱ ፋንክሽን እንደዚህ ሆኖ መጻፍ ይችላል ማለት ነው። it's clean right yes ስለዚህ ብራም ብታደርገው ተመሳሳይ ነው የሚሰጥ this one is really clean ያ ግን ወይኛው መጠቀም ይችላል እኛው መጠቀም ይችላል or this it doesn't matter እና ቪዲዮውንም ደግሞ እንደገና ማየት ይቻላል። ነገር ግን ይሄ ማፕ ፊልተር ሞክረው ካልሆነ ዛሬ የዛንትን ሴሽን ስላልሆነ I suggest functional programming and it either functional programming is it taking me other page no it shouldn't be like that functional programming classes I think even it should be before that I think this academy ነው የሚጀምረው arrow function and then has been removed by some reason maybe map yeah functional programming አለ እዚህ ጋር እንደምታየው map filter reduce every sum ያለ በጣም ከዛም በኋላ ደግሞ ኤክሰርሳይሶች አሉት በጣም well detailed የሆነ በጣም ብዙ ኮንተንት አለው ማየት ይቻላል ካስፈለገ። ስለዚህ አንደኛ ጥያቄ ጨርሰናል ማለት ነው። shall we move on to the next please you can do it yes okay ቀጥሎ ያለው ጥያቄ ምን ይላል write a function sum that finds the summation of every number from 1 to that number the number will always be a positive integer greater than 0 okay so ስሙን ሰጠውናል ማን ያሉት function sum and n up to n and yeah ስለዚህ አሁንም የእያንዳንዱን ቁጥር ከዛ ከ0 እስከዛ ልክ እንደ ግሪቲንግ ነው ማለት ነው for let I is equal to 0 I less than or equal to n I plus plus now we should say equal to because it includes the last number right so console.log 10 ይሄን እንዴት ነው ማረጋገጥ የምንችለው ለምሳሌ እንጥራው sum እስኪ እስከ 3 ያሉ ቁጥሮችን ራሱ ለማየት እዚህ ጋር ብንሞክር no sorry it should be I
ያ ከ0 እስከ n 0 1 2 3 ያ 3 ነው ቁጥራችን አላማችን ከ0 እስከ 3 ያሉት ነው እና we managed to print them out right yep ስለዚህ ቀጥሎ የሚቀጥለው ምንድነው the next step መደመር ነው let total ስንጀምር 0 ነው ምንም የለንም እንበል የለንም ከዛ ግን እዚህ ጋር የምናገኘውን ቶታል በየጊዜው ጨምርበታለን ማለት ነው total is equal to total plus I ከዛ print out ብናደርግ ምንም እናገኘው ነገር የለም ምክንያቱም ይሄ print out መደረግ አለበት console.log let's try undefined የሆነ ፋንክሽን ሪተርን ካላደረክ የምታገኘው ሪዛልት ምንድነው የሚሆነው undefined ነው የሚሆነው ማለት ስለዚህ የደመርነው ነገር ቶታሉን ማውጣት አለብን ማለት ነው 6 ነው ይለናል ስለዚህ እንሂድና ቼክ እናድርገው 5 3 ሲገባ የከላይ ደግሞ yes 5 ማለት 1 ሲደመር 2 3 እና 3 15 መሆን አለበት ማለት ነው 15 6 ስለዚህ እንደዚህ ይመጣል ማለት ነው እነሱ አሁን ከሰሩት ለየት ይላል የነሱ አሰራር ምንድነው ያደረጉ ኦኬ አውትፑት 0 እናድርገው አሉ ከዛ while loop ተጠቀሙ ይሄ n ከ0 ከተለየ n 0 እስካልሆነ ድረስ አውትፑቱ ላይ n እና ከትልቅ ወደ ትንሽ ነው n ይደምራል ከዛ አንድ ይቀንሳል እያለ ይቀጥላል ማለት ነው በዚህኛው መስራት እንችላለን but it's here the solution already so ግን ገብቷል የነሱ አሰራር እንዴት እንደዛ ሊመጣ እንደቻለ ሎጂኩ ገብቷል እነሱ ግራ ገባኝ እዚህ ጋር n -1 ለምን አደረጉ እንትኑ እዚህ ጋር var output is equal to 0 which means ቅድም እንዳልኩ n function n ሲያረጉ ፓራሜትሩ number ነው so var output number ነው የምናገኘው የሚል ነገር ነው while n negation is equal to 0 ሲሉ since from the questions the integer should be greater than 0 ስለሚል 0 መሆን የለበትም የሚል ነው ብዬን የተረዳሁት n equal to 0 but እዚህ ጋር output n is equal to n output plus is equal to n ማለት እያንዳንዱ n increment እየጨመረ መሄድ እየተደመረ መሄድ ክሊር ሆኖልኛል ግን n minus እየደመረ ሄዶ እዚህ ጋር minus ያለው ኢተሬሽን ጋር ክሊር ነው የሚመስለው ያ ድምጽ አንዳንዴ ይርቃል አዎ ግን አሁን ተረድቻለሁ አዳምጫለሁ ይሄኛው ስቴፕ var output is equal to 0 የሚለው ግልጽ ነው አይደል okay good n different from 0 የተባለበት ምክንያት 0 ላይ ሲደርስ እንዲቆምላቸው ነው 0 ላይ ሲደርስ እንዲቆም ነው ኔጌቲቭ ነምበር አሁን ቢሆን ኖሮ ራን ያደርጋል ምንም ችግር የለበትም ኦኬ ግን አላማው እዚህ ጋር 0 ላይ ሲደርስ እንዲቆም ነው ስለዚህ ኦኬ n ላይ ከ0 የበለጠ ነገር ያስገባሉ 0 ላይ ሲደርስ ይቆማሉ ስለዚህ እሺ አሁን ለምሳሌ የወሰድነው ቁጥር 3 ነው እንበል 3ን አስገባው 3 ይመጣና is 3 different from 0 yes ስለዚህ 3ን እደምራለሁ ዋጋው ስንት ይሆናል እዚህ ጋር ያለው 3 ከ3 ላይ ስንት ይቀነሳል 1 ይቀነሳል እንደገና መጣለሁ አሁን ያለኝ ዋጋ ስንት ነው 2 አንድ ተቀንሶለታል 2 ከ0 ይለያል አዎ ስለዚህ መጣለው ጀምረዋለሁ 2 ደመርኩ ከ2 ላይ 1 ይቀነሳል እንደገና መጣለሁ
ስለዚህ ከሁለት ላይ አንድ ስለተቀነሰ አሁን ያለው ዋጋ ስንት ነው? አንድ ከዜሮ ይለያል። ልክ ነው ይለያል። እሄዳለሁ እዚህ ጋር ደምረዋለሁ። አንድን ደምር ከአንድ ሲቀነስ 0 አሁን 0 is 0 different from 0? No. Now the code should stop. እዚህ ጋር ይቆማል ማለት ተከትለኛል? መከተል ችለሃል? አልሰማህም? ሄሎ አልሰማኝም። መከተል ቻልክ? አሁን ጥሩ ነው። ሄሎ ሄሎ ኮኔክሽንህ እንትን እያለ ነው። You are talking but I can't hear you. ሰማሁና ኦኬ ጥሩ ሰማኸኝ? ግልጽ ነበር? ማይክ ጥሩ አይመስልም። እኔ ከሰማኸኝ ጥሩ፣ እኔ ግን እየሰማሁ አይደለም በደንብ። I can't hear you. እኔ ሰምቻለሁ። ኦኬ አሁን አሪፍ ነበር። እሺ ኦኬ ጥሩ። ስለዚህ ያን እንዴት ነበር? ግልጽ ነበር? እንዴት ነው? እሱ ጋር ምንድነው ያልከኝ? እንትኑ ይሄ ኔጌሽን ሳይኑ እኔ ተረዳውበትና አንተ ያስተካክልከው። እኔ የገባኝ የነበረው from the questions he says the function እንትኑ ከኔጌቲቭ always be positive integer greater than 0 ነው ስለሚል ኔጌሽኑን ያደረጉት ከዜሮ እንደሚበልጥ ማሳያ ነበር ያልኩት። አንተ ዜሮ ጋር ሲሆን እንትኑን እንዲያቆም ነው ብለህ ያልኩት። ዘርስ ሰምቻለሁ። ያ ምክንያቱም ኔጌቲቭ ራሱ ይወስዳል ቁጥሩን፣ በዛ አይደለም። ያንን መከልከል የምትችለው በእንትን ነው። ለምሳሌ እኛ ላይ እናስተካክለው። እንዴት ልናደርግ እንችላለን መሰለህ? if condition if n is greater than 0 የትኛው ኮድ ራን እናደርገዋለን? ይሄኛው ኮድ ነው ራን እና አሁን እንዲያውም ይሄ ነገር እዛ ነው ወይ ሪተርን ማድረግ አለበት ላልከኝ እዚህ ጋር ሪተርን አደርጋለሁ። እንደ ውስጥ አስገባውታ else return the number must be greater than 0 ብዬ ፊድባክ ሰጣለሁ ማለት ነው ሲያስገባ። ስለዚህ አሁን ለምሳሌ -3 ባስገባ እና ኮዱን ራን ባደርገው the number must be greater than 0 ያ ስለዚህ ሐሳቤን ቀይርና 30 ብሰጠው ካልኩሌት አድርጎ ይሰጠኛል ማለት ነው። ያን አይደለም እንግዲህ የነሱ ኮድ ዜሮን እንትን ኔጌቲቭ ፖዚቲቭ ብቻ እንዲወስድ ያላደረጉትም እነሱ በሌላ ወይ ነው የሰሩት። ዋይል ተጠቀሙት ዜሮ ላይ ሲደርስ እንዲቆምላቸው ነው ያደረጉት። ግን ያንታውን የሰራውን if n greater than 0 ቢሆን እዚህ መልሳቸው ላይ ሞር ከጥያቄው ጋር የበለጠ ጥሩ ይሆን ነበር ብዬ አስባለሁ አይደል? ቢሰሩት ኖሮ ያ እንደኛው መጨመር ነበር። በነገራችን በእነሱ ሪኳየርመንት መሰረት ትክክለኛው መልስ ይሄ ነው። እሱ ነው n greater than 0 መሆኑ ያ ከሰራ እስቲ ሌላውንም እንትን ይሰራል ማለት ነው። ያ ኔጌቲቭ አሁን የነሱን ኮድ በነገራችን ጽፌዋለሁ እንትን ከማለቱ በፊትና ይሄን ራም ብታደርገው አሁን እንትን ብለን ኔጌቲቭ ብትሰጥ ያልፋል መሰለኝ። ምክንያቱም ኔጌቲቭ ለምሳሌ እናሳልፍ -3 ያስገባው እዚህ ጋር ኦኬ -3 ሳስገባ ይመጣል እዚህ ጋር -3 is different from 0 right? yep ያ ከዛ
ይደመራል እዚህ ጋር የዚህ ዋጋ ስንት ይሆናል -3 -3 minus 1 -2 -2 no negative minus -4 negative minus በሚሆን I think it's minus yeah negative -1 yeah so we start with -3 -4 ይሆናል ማለት ነው I think እንዲያውም never ending loop ሊሆን ነው ማለት ነው negatives yeah ካስገባ እስቲ -3 አስገብተን ሞክረው check እናድርገው let's write the code itself okay and I think I can convert this code fast copy let's see any lacho what they put actually let output is equal to 0 while n is different from 0 and then just output plus n and minus and then return output. This is their code, right? It looks like this. Now and I'll know is yes rano እስካሁን -3 እናስገባ sorry it doesn't matter -3 ስናስገባ actually it didn't run how oh yeah did you know what it's እንዳልነው infinite loop ሄደ አየው -3 አድርገው no it's already -30 አድርጌዋለሁ crash አደረገው crash okay infinite loop ስለዚህ እየሰራ ነው ማለት ነው no it's not a good code it's not I mean ማለት የፈለኩት እንትኑ ኮዱ ኔጌቲቭን አክሴፕት እንዲያደርግ አድርጎታል ነው yeah አድርገውታል ሲያደርግም ራሱ in a bad way it is breaking your computer it shouldn't be yeah I should have stopped that again yes that's a bad code tell them that their code is bad no I will okay but no offense anyway but I think they didn't check it properly so yeah ስለዚህ በዛ ኮድ ሁለተኛ እንትና ኔጌቲቭ አንሰጣውም ኔጌቲቭ ከሰጣው የሚሆነውን አይተናል ግን ይሄኛውን ምን ማድረግ ይችላሉ የነሱን ኢምፕሩቭ ለማድረግ እንደገና n should be if n is greater than 0 አድርገን ይሄኛውን እንትን በማድረግ ፊክስ ማድረግ እንችላለን እንደገና ማለት ነው and else return number must be greater than 0 አሁን የነሱንም እንደገና ይሄንን ሰርት ብናደርገው we can have you seen now we fixed that yep great let's move on that's nice I think we are done with that one the third question it says that arrays with zeros are so boring no that's not they might be fun in your world but not here write a function non-zeros accepting one array argument and return a new array after you get rid of all zeros እዚህ ጋር ምንድነው በቃ ዜሮዎችን ሪሙቭ ማድረግ ነው አላማው ስለዚህ ምን እንጽፋለን የነሱን ፋንክሽን ከእንግዲህ በኋላ ምጽፈው እንትን ነው you understood very well I hope this arrow function zeros and array ይወስዳል ከዛ እንደዚህ አድርገን sorry skeleton መጀመሪያ እንጽፈዋለን ማለት this skeleton for a function ከዛ ሎጂኩን መረዳት ነው ፊልተር አድርገን ማስወጣት ነው እንዳልኩ ሁሉንም ሰው ሰላም ማለት እንዳለበት ሁሉ ምን ትላለህ እያንዳንዱ
ቦታ መሄድ አለበት const አሁን ደግሞ num of yeah regular for loop is so boring right yeah እቺ ቀለል ትላለች ከዛ const new array ማስቀመጫ አዲሱን array ማስቀመጫ ይኖር if num is equal to 0 ምን ታደርጋለህ new array dot push num ከዛ ይሄንን ያገኘኸውን አዲስ array return new array ያ ጨረስ ነው ማለት ነው ምንድነው ቼክ ነው የምታደርገው ለምሳሌ ሰላም ሰላም ስትላቸው ሰዎች ኦኬ የምትፈልገው ሰው ሊኖር ይችላል እና ማትፈልገው ካንዲዴት እየመረጥክ ሊሆን ይችላል ስለዚህ ዜሮ የሆኑትን ያ actually እዚህ ጋር ዜሮ የሆኑትን ነው የመረጥኩት ያልሆኑትን ነው መምረጥ ያለብኝ ስለዚህ not zero we can make 2 or 1 it doesn't matter that much of a difference here check ለማድረግ console.log no zeros what are the value 1 4 5 0 and let me check here number is undefined why okay good new array why እዚህ ጋር ከኢፍ በኋላ number instead of num it should be array አይደል array አይደል ከ0 array አይደል እንትኑ ፈንክሽናችን እንትን ያልነው ስለዚህ array ውስጥ ዜሮች እንዲወጡ ነው የፈለግነው ስለዚህ instead of num it should be array አይደል ትክክል ነኝ oh no it should be num it should be num ይሄ num ማለት ካሬው እያንዳንዱ ቁጥር በሚመጣበት ጊዜ ቼክ እናደርገዋለን ከዛ ካደረግን በኋላ እዚህ ፑሽ እናደርገዋለን ሪተርንስ አድርግ ምንድነው ስቴት የሰራው ፑሽስ የምታደርገው ምንድነው አሬ ነው ባዶ አሬ ስቶር ማድረጊያህን አሬ አድርሱ ጋር የምታደርገው ወይስ ምንድነው ነው ፑሽ ማድረገው ነም ነው ነም ማለት ቁጥር ነው ቁጥሩ 0 ነው ወይስ አይደለም ብለህ መጀመሪያ ታረጋግጣለህ 0 ካልሆነ ነው push የምታደርገው ማለት ነው ስቴፕ ኦኬ no why undefined 279 return አላደረክም እኮ ነው የሚለኝ ኦኬ ምን ስቴት ሊኖር ይችላል አንዱ parenthesis ኮፒ ይሄን ራሱን ነው ሪተርን ማድረግ ያለብኝ return oh return እስኪሆነ ነገር 10 100 return አድርግልኝ ልበል ወደ why ለምን እንደሆነ ታውቃለህ I think then 0 279 ባለፈው የጠየቀኝ እንደዚህ አይነት ምንም የማያሳይህ ስተት ብለህ ጠይቀኝ ነበር እንደዚህ አይነት ስተት አሁን ዲበግ ለማድረግ ጊዜ ይወስዳል ይሄንንም እስኪ ሳይለንት አድርጌ አሁን ምንድነው ኮሜንት አድርጌ አንዱ ስቴፕ ባይ ስቴፕ ነው አሁን መሞከር የምችለውና ዲበግ ራሱ አብረን እንማራለን ማለት ነው አሁን I don't see it እና እንዴ ተራ ነገር እዚህ ጋር just console.log በማድረግ ወይም ደግሞ array-ውን itself console በማድረግ እሞክራለሁ ስለዚህ እዚህ ጋር ምን ችግር አለ ይሄ ነገር እንትን ይያል አይደለም for some reason ይሄ እንትን እየተጠራ አይደለም ከና 0 ሚለፍ እንትን no እዚህ ጋር ኮንተንት የለውም ደብል እንትን ፓራንተሲሱ
አይተዋል እዚህ ጋር ኦፕን ተደርጎ መግባት አለበት ፓራንቴሲስ ከነን ዜሮ ካልክ በኋላ ፓራንቴሲስ ኦፕን አድርገ ይሄኛው ደብል መሆን አለበት ታቹ ጋር እሱ ጋር ደብል አድርጎ እዚህ ጋርም ክፈትለት እሱ ጋር አንድ ነው ያደረከው ከነን ዜሮ በኋላ ፓራንቴሲስ አልከፈትክም እዚህ ነን ዜሮ አለ ኮንሶሎግ Oh yeah, yes, one it good. Yeah. Because I think we need one more. አሁን መስራት አለበት አሁን array printed out ከዚህ በኋላ ይሄኛውን አንፈልግም ይሄኛውም ራሱ መውጣት ያለበት new array ነው it's good አሁን ነን ዜሮዎችን ፕሪንት አውት ማድረግ ይችላል ማለት ነው ይሄንን ደግሞ በሌላ መልኩ መሞከር ብትፈልግ በፊልተር መልኩ አሁን ፊልተር በጣም አሪፍ ሜተድ ነው ኦኬ ፊልተር በጣም አሪፍ አድርጎ ይሰራዋል ያው ባንድ ላይን መጨረስ ትችላለህ ማለት ነው ስለዚህ ኮፒ ላድርገውና ምን አደርገዋለሁ እዚህ ጋር መጣና array ፊልተር ላድርገህ ከዛ እያንዳንዱን ነምበሮች ቼክ ማድረግ እፈልጋለሁ ምን አለመሆናቸው ዜሮ አለመሆናቸው ብዬ ነገርኩት ይሄ ላይን ማለት ስለዚህ ይሄ ሁሉ አያስፈልግም ከዛ ይሄን ዋጋ ሪተርን አደርጋለሁ ማለት ቼክ ብታደርገው የቅድሙ ዋጋ እንዴ ለምን ለምን እንደሆነ ያገኘው array okay no okay what was the question like yeah but we should achieve this with filter if num okay oh yeah እንደገና አሁንም ታይፖ ሰራው ነን ነም ነው የሚለው እዚህ ጋር ተመሳሳይ መሆን አለበት ያ ኦኬ ታይፖ ነበር አሁን እንደምታየው አምስት ቅድም እንዳልኩ እንደዚህ arrow function አንድ ላይነር ከሆነ one liner በሚሆንበት ጊዜ ይሄን ሪሙቭ ታደርገውና እዚህ ጋር ማስቀመጥ ትችላለህ በቃ this is one beautiful another one liner function doing what you want still console log እየሰራ ነው አይደል በዚህም ጊዜ አዎ ሪፍሬሽ ያደርጋል ቼክ ያደርጋል ቼክ ማድረግ አለበት ሪፍሬሽ ያደርጋል ኦኬ እንቀጥል የትኛው ጥያቄ ላይ ነን አሁን ናን ዜሮ ሰራን ሰምን ሰራን ኢቨን ነምበር ሰራን yes ይሄኛው ቅድም like if case ላይ እንዳየነው ይሄ if በኢፍ ወይም ደግሞ በስዊች ሊሰራ ይችላል እና ብዙን ጊዜ ኮንዲሽንን ማስቀመጥ ያለብህ ከላይ ነው ማለት መጀመሪያ አንዴ ያለፈው ኮንዲሽን ይሄኛው ካለፈ ይሄ ኮንዲሽን ካለፈ ታችኛውን ቼክ ያደርገው ስለዚህ ለምን ይሄኛው ከላይ አልሆነም ይሄኛው ለምን ከላይ አልሆነም ለምን ከትንሽ ጀመረ አይተከሆነ ከትንሽ ነው የጀመረው ከትንሽ ወደ ትልቅ እና ይሄንን ኦርደር ብቻ ነው ማስተዋል ያለብህ ስለዚህ ሪስፕሮካሊ መጠቀም እንችላለን ማለት ነው ከላይ ጀምረን ለምሳሌ አሁን ይሄንን እንውሰድ ይሄንን በተወሰድ ከላይ ከ1995 2015 በተወሰድ በዚህ መካከል ያለ ነገር ግን ደግሞ እዚህ ከሌሎቹ ኮንዲሽን ላይ ማለፍ የማይችል መሆን አለበት ኮንዲሽኖችን ቼክ ማድረግ ነው ምክንያቱም
ከላይ ያለው ቀድሞ ኤክስኪዩት ስለሚሆን ያኛው ቀድሞ ኤክስኪዩት ካደረገ ወደ ሁለተኛው ሄደ ስለዚህ ፎልስ ሪዛልት ሊኖር ይችላል ማለት ነው እና ኦርደሩን እንትን ማለት አለብህ ዋናው ማስተዋል ያለብህ እንዴት ነው ኤክስኪዩት የሚያደርገው ከላይ ወደ ታች ነው ቀድሞ ቼክ የተደረገው ኮንዲሽን ያልፋል አሁን ይሄ ለምሳሌ በአመቱ ከ1944 እና በ1964 መካከል ያለ ማለት ነው ስለዚህ እዚህኛው ኬዝ ላይ ልክ እንደደረሰ ያልፋል ማለት ነው ይሄን የሚያሟላ ያልፋል ወደ ሁለተኛው አይሄድም ስለዚህ ኮንዲሽኑን ወደ ሁለተኛው እንዳይሄድ ወይም ደግሞ ከላይ እንዳይቀር ቼክ ማድረግ አለበት ማለት ነው ኮንዲሽን በቁጥር በሚሆንበት ጊዜ ቅድም ያየነው ለምሳሌ ዌዘር የትኛው ነበር cloud rainy ያ አሁን እንደዚህ አይነቶቹ አያሻሙም የትኛውም ኦርደር ላይ ብታደርጋቸው ችግር የለውም ያ ችግር የለበትም ይሄ ቁጥር በሚሆንበት ጊዜ ግሬዲንግ ለምሳሌ ጃቫስክሪፕት ፎር ኤቭሪዋን ላይ ግሬዲንግ አለ ከ90 በላይ ከ80 በላይ ከ70 ግሬድ ለመስጠት እንትን ማለት ነው ለምሳሌ 70 መጣው ወይም ደግሞ 60 መጣው ኤንድ አይገቡብህ እንትን ማለት አለበት ማለት ነው በትክክል መስራት አለበት አሬንጅ ማድረግ ኬዞች ወይም ኮንዲሽኖችን አሬንጅ ማድረግ አለበት ያ ነው አይ ቲንክ ይሄንን አይ ሆፕ መስራት ትችላለህ እኔም ብሰራው ሪፒቲሽን ነው የሚሆነው ምንም ምንም ለውጥ አላመጣም እዚህ ጋር create a function that takes one argument an array of numbers all you need to do is return a new array where all items are doubled እዚህ ጋር ደግሞ እያንዳንዱ ነገር ደብል ነው ስለዚህ ወደድክም ጠላህም ሁሌ ምን ያስፈልጋል ሉፕ ያስፈልጋል እያንዳንዱ ላይክ ሰላም ለምሳሌ ሰላም ያልክ ትሄዳል ሰላም ብቻ ላይሆን ይችላል የሳንክ ሊሆን ይችላል ወይም ደግሞ በጥፊ የተማታም ሊሆን ይችላል ወይም ደግሞ የሆነ ገንዘብ እየሰጠ ሊሆን ይችላል የምታልፈው ወይም አሁን የተቀበልከው ሊሆን ይችላል ወደደም ጠላም እዚህ ጋር ምንድነው እያንዳንዱን አይተም ቼክ ማድረግ አለበት ማለት ነው ስለዚህ ኮንስት ደብል ምንድን ነበር የሚለው array ስም double array ያ ስለዚህ እናደርጋለን array እናሳልፋለን በቃ ፋንክሽን ስትራክቸሩን ሰራ ነው ማለት ነው for ቀደም እንደነገርኩ num of array እቺኛዋ ትንሽ ቀለል ያለች ስለሆነች ግን የሆነ ነገር ከሰራን ደግሞ የአዲሱ array ማስቀመጫ new array ብለን ብናስቀምጥ ጥሩ ነው የሆነ ሞዲፊኬሽን ልንሰራ ነው አይደል ያ ስለዚህ አሁን እያንዳንዱን ቁጥር መቀየር ስለሆነ ምንም if የማያስፈልገንም በጣም ቀላልነቱ ይሄ ደግሞ num እዛው ላይ እናባዛዋለን ማለት እንደምራለን ነው ማባዛት አንድ ነገር ማባዛትም ያው እነሱ በመደመር ነው የሰሩት እና እንደባዛዋለን ይሰጥ ደብል ማድረግ ማለት አንድ ነገር ሁለት ጊዜ ያ አራት ጊዜ ልክ ነው ያ እኔ ጨርሻለሁ ይሄንን ይመስላል it's neat it's clean and ይሄኛው ኮድ ወደ ላይ ሄዳን እንወስደዋለን እዚህ ቼክ እናድርገው console.log double array 1 2 1 4 5 10 በመሄድ ያ 2 8 10 ቀይረናል ያ 20 you're right ይሄኛው ነው ደግሞ ቅድም በፋንክሽናል ፕሮግራሚንግ በሌላ መንገድ ለመስራት ከፈለክ ምናልባት ሊሰራ የሚችለው በማፕ የሚባል አለ በፋንክሽናል ማፕ ማለት አንዱን ካንዱ ጋር ልክ እንደ ማቺንግ ማለት ነው ሌላ ተጨማሪ አይወድም ወይ ማድረግ አትችልም ነገር ግን አንዱን ከሌላው ጋር ማፕ ስለዚህ ይሄ ወደ ምን ይቀየራል ማፕ ሲሆን ወደ 2 ወደ 8 ወደ 10
ስለዚህ ማፕ በጣም አሪፍ ሜትድ ነው array.map ትልና እያንዳንዱ ነምበር num times 2 እቺንን አጭር ነገር በመጻፍ እንደዚህ አድርገህ ትጨርሰዋለህ ማለት ነው አለቀ ሾርት ውጤቱም ተመሳሳይ ነው ማፕ ላይ ተጠቀምኩት አሁን ደግሞ እንደ ቅድሙ እንዳልኩህ አንድ ኮንተናችን ፈንክሽን ውስጥ one liner ከሆነ we don't need this we can return explicitly oh no ይሄንን ሪተርኑን እናስወግደዋለን ይሄ አሮ ብቻ እንደ ሪተርን ይቆጠራል ማለት ነው አሁንም እዚህ ጋር በአንድ ላይ እንጨረስንላቸው ማለት ነው እንደዚህ ያንን ሰርፕራይዝ ነው የምታደርጋቸው እንደዚህ there will be ግን ይሄኛውን በደንብ ለመረዳት ቅድም እንዳልኩት እዚህ ጋር መምጣትና ያን የግማሽ ቀን ሪዲንግ ነው በደንብ ራሱ እንትን አለ ኤክሰርሳይዝ ማፕ አለ ፊልተር reduce ከላይ ጀምሮ ወደ ታች ወይም ደግሞ 30 days of javascript ላይ ራሱ exhaustively explained ነው እዛጋ እዚህ ጋር ጥያቄ አለ no okay እዛ ጋር ጥያቄ ከሌለ ወደዚህኛው እንሄዳለን create a function that take two arguments an array of numbers okay and the number value all you need to do is check whether the provided array contains the number value or not return true if the array contains እዚህ ጋር ደግሞ array ውስጥ እንትን ማለት ነው አሁንም እየዞርክ የሆነ ጓደኛ ሊሆን ይችላል የሆነ ከዛ ከግሩፑ ሰላም ማለት አለበት መጀመሪያ አይደል ለማለት ያንዳንዳቸው ሄደ ሰላም ለምሳሌ ልትፈትሽ ትችል ይሆናል ፍተሻ ከፈተሽክ ያንዳንዱን ቼክ ማድረግ አለበት I don't know I think my example works maybe but I think it's እንደዛ ነው iteration ማለት ያንዳንዱ ሰው ጋር ወይ ያንዳንዱ አይተም ጋር መሄድ ማለት ነው ስለዚህ contain their naming is contain number let's use their name contain number array and actually there should be also the number we're looking for yes and functions የተሰራ የመጀመሪያው ስቴፕ ይሄ ነው ማለት ነው አይደል ከዛ ቀጥሎ for loop ይሆናል አሁን const num of array አሁን የኛው for of በጣም I think simplistic ራስ ይሆነልህ ይመስለኛል ምንም var I ምናምን ያለን መጻፍ የለብን this is የሚያስፈልግበት ጊዜ አለ ግን ለዚህ array በሚሆንበት ጊዜ for of is the best ምን እናደርጋለን if num is equal to n the one we are looking for this number right so when we are iterating we have to check with that one if it is there we return true else we return false I will explain this because it needs explanation I take now እዚህ ጋር yes ከሂድ ቀጥል እንትን አለ ኢንተራፕሽን እንዳለ ቅድም እንትን ያልከኝ ጥያቄ አለና አሁን እዚህ ጋር ሁለት ሪተርን ነው ያለው ቦታ የተለያየ ቦታ ላይ ሁለት ሪተርን አለና የቅድሙን ጥያቄ ጥሩ አድርጎ የሚመልስ ጥያቄ ይሄ ነው አሁን አይተ ከሆነ iteration ማለት እየፈለክ ነው አይደለ አበበ የሚባል ሰው አለ ብለህ ሰላም እያልካቸው አንተ አበበ ነህ እያልክ እየሄድክ ነው እንበል ስለዚህ የመጀመሪያውን አበበ እንዳገኘህ ትቆማለህ ማለት ነው ይሄንን ነው የሚሰራ ስለዚህ የመጀመሪያውን አበበ እንዳገኘህ ሪተርን አደረግክ ማለት ነው ሪተርን ማለት እንደ ብሬክ የሚቆጠራል ከዚህ በኋላ ሉፑ አይቀጥልም ስለዚህ ከፋንክሽን ውስጥ ደግሞ አንድ ነገር ነው ሪተርን ማድረግ የምንችለው ሁለት ነገር ሪተርን ማድረግ አንችልም ስለዚህ እዚህ ጋር ሪተርን እንዳደረገ ኮድ ወደ ታች አይወርድም እዚህ ጋር ያልቃል ማለት ነው ነገር ግን ይሄ ኮንዲሽን ካልተሟላ
እዚህ ጋር ይደርሳል ስለዚህ የምናገኘው ምን ይሆናል ማለት ነው false ነው ማለት ነው false ነው ይሄን ጥያቄ እንደገና እንጠይቃ ማብራራት ፈልጋለሁ ፋንክሽን ሪተርን የሚያደርገው ቫልዩ አንድ ብቻ ነው ስለዚህ ጋር ሪተርን ካደረክ እዚህ ጋር ይቆማል ወደ ታች አይሄድም ነገር ግን ይሄ ነገር እነዚህ ኮንዲሽን ውስጥ ካልገባ ሪተርንም ስለማይደረግ እዚህ ሉፕ ውስጥ እዚህ ኢተሬሽን ውስጥ የተገኘ ነገር ስለሌለ ወደዚህ ይሄዳል ማለት ነው ጉድ ሌላ እሱ ጋር አሁን ያየነው እንትን ላይ አሁን እዚህ ደብል አሬን እንትን ስንል ስቶርድ አዘጋጅተሃል ኒው አሬ ስቶርድ ብለን አይደል በእነሱ አማርኛ output return የምንለው እዚህ ጋር ካየው const new array ይላል እና array የምናገኝበትን new array-ውን የምናስቀምጥበት እንትኑን ብራኬቱን ሰርተናል double array ላይ whereas አሁን መጨረሻ ላይ ያየነው ይሄ ሁለት ሪተርን ያለውን መጨረሻ ላይ ይሰራው ነው ፈንክሽኑን ከጻፍን በኋላ ስቶርድ የምናደርግበት ነገር አላደረግንም እሱ ነበር ቀደም ጠይቅ ይሄ ነበረው ምክንያቱም እንትኑ የሚሰጥን መጨረሻ ላይ እንትን ነው ቡለን ነው either true or false ነው ስለዚህ እንደሱ አይነት ሲሆን ስቶርድ ማድረግ ማስቀመጥ አያስፈልገውም ዘለን ነው የምንሄደው እንዳሁኑ ይሄን ጥያቄ ዝም ብያል መለስልኝ አብረን ጥያቄውን ማንበብ አለብን እና ራስ እንድትመልሰው ነው ማደርገው ይሄን ጥያቄው ምንድነው የሚለው create a function that takes two arguments ስለዚህ ሁለት አርጉመንት እንዲወስድ አደረግን የመጀመሪያው array ነው ቀጥሎ ያለው ደግሞ one single number ነው ከዛ all you need to do is check whether the provided array contains the number value n or not ስለዚህ ምንድነው ይሄ array ይችን ቁጥር መያዙንና ለመያዙን ነው አረጋግጥ የተባለው አረጋግጥ ማለት ደግሞ መልሱ ማረጋገጥ ነው ወይም አይደለም ነው አይደለ true ወይም false yes or no ነው አረጋግጥ perfect return ይላል ራሱ return true if the array contains the value false if not so what we return is a boolean data type ስለዚህ boolean data type ስለሆነ new array ወይም output ብለን declare ምንም እናስቀምጠው ነገር የለም ማለት ነው ምንም አያስፈልግም ኦኬ ያ yep checking ስለሆነ ምናስቀምጠው ነገር የለንም ስለዚህ ወደሚቀጥለው ጥያቄ እንሄዳለን I think ጥያቄው ሳናስበው ሊያልቅ ነው እዚህ ጋር አንነበብን ይያለ ነው let me make it a bit bigger so third parameter በሶስት parameter yeah ግን I think ይሄኛውን ደግሞ በሌላ መንገድ ልስራው ይሄኛውን okay ለምሳሌ ፊልተር እንኳን አይደለም እዚህ ጋር መጠቀም ያለብን sorry ይሄንን ኮፒ አደርገዋለሁ እንደገና ቼክም አላደረግነው ቼክ ማድረግ ጥሩ ነው ማለት console.log contain number I think የሰጡት ቁጥር አለ 1 2 3 4 5 6 7 8 and the last number which is going to be checked is 5 and I have to turn this again and I have to go here reference error double b for double yeah I think this should be here content is not defined contain yeah true መጣልኝ ማለት ነው I think your checkup በቂ ነው ያስባለሁ this checkup okay that's good also to just do all the checkups and then let's copy this number and go down ይሄንን በምን ቼክ ልናደርገው እንችላለን በindex of
ለምሳሌ 1 2 3 4 ይሄ array ነው አይደል? index of የሚባላል index of 1 what's the index of 1 0 index of 0 yeah index of 4 so 0 1 2 1 3 2 0 yes 1 0 1 2 3 yes how about index of my index of 5 index of 5 what's index of 5 why index of 4 right index no, of 5 index of 5 index of 5 because we start from 0 1 0 1 2 3 4 and my yeah index we don't have 5 in here right we don't have 5 yeah so the index of 5 should be -1 ከዜሮ ጀምረን እንትን ስለምንል ሌሎቹ ያ ቁጥሩ ከሌለ ማለት ነው የምታገኘው ኢንዴክስ ቫልዩ ኔጌቲቭ ይሆናል have you seen okay ለምሳሌ የሶስትን ኢንዴክስ ኦፍ 3 ስንት ማግኘት አለብን 2 0 1 2 ነገር ግን የሰባትን ኢንዴክስ ብንፈልግ ስለሌለ ኔጌቲቭ ይሰጣል ማለት ሰባት አለን አይደል እዚህ አሬ ውስጥ የት አለ እስኪ ንገረኝ 1 2 3 4 5 6 7 የት አለ እንዴ 1 2 3 4 አለቀ የትኛው ጋር ነው አንተ ያለው እኮ ይሄ ኮንሶሎ ኮንቴን ነምበር ብለህ የጻፍከው ጋር ኖ ፕራክቲስ ማድረገውን አታይም ምንትን ምጽፈው አንተ ምጽፈው አላየሁትም እኔ እያየሁ ያለሁት ይሄ እንትኑ ላይ የጻፍከው ኦልሬዲ ኮንሶል የኔን ስክሪን ማየት አትችልም ማለት ነው አሁን እያየሁት ነው ሁለቱንም ግን እዚህ ጋር ታየኝም ማድርገውን ኢንዴክስ አሁን አያየሁ አሁን ኢንዴክስ ኦፍ አይታይም ከታች ምጽፈው ኢንዴክስ ኦፍ ተሸፍኖኛል ኦኬ አሁንስ ይታያል አሁንም ሸፍኗል ኦኬ እንዴት ነው ከፍ ማድረግ የምችለው ኦኬ anyway እንትኑ ገብቶኛል ሐሳብክ አሁን አየሁት 1 2 3 4 ሆኖ የነዚህን ኢንዴክስ አሁን የአምስትን ኢንዴክስ ብንፈልግ 5 አሬ ቫልዩ ስለሌለን ኔጌቲቭ 1 ይሰጠናል ነው አይደል ያ ኔጌቲቭ 1 አየው እዚህ ጋር ያ ስለከሌለ ከቫልዩ ውስጥ ከሌለ የሚሰጥህ ኔጌቲቭ ነው ማለት ነው ስለዚህ ይሄንን ነገር በቀላሉ መጻፍ እንችላለን ማለት ነው ምን እናደርጋለን array እንጽፋለን dot okay index of n if index of different from -1 ይሄ ሁሉ እንትን አያስፈልግም አሁን ምን ያደርግ እሺ አንድ ጥያቄ ልጠይቅህ የሆነ ቁጥር አለ እዚህ አሬው አለ ኢንዴክስ ኦፍ ቁጥሩን አስገባን ከዛ የሆነ ኢንዴክስ ካገኘን ከዜሮ something ካገኘን አለ ማለት ነው አለ ነገር ግን ኔጌቲቭ ግን ከሆነ የለም ማለት ነው የለም ማለት ነው ስለዚህ ምን እናደርገዋለን መኖሩን ለማረጋገጥ different from -1 በቃ አለቀ ኮድ ይሄን ነው የሚመስለው ያ ኮድ በዚህ አለቀ ቼክ እናድርገው እስኪ እንደገና መስራቱን true ይሄኛው true መጣለን ለሌሎች ምን ሞክረው 23 23 33 44 so it should be false right
ያው የኛም እስኪ እንሞክር ወይም እዛው አለ መሰል ፎልስ የሚሆን ኬዝ 44 አለ እዚህ 12 13 14 15 እዚህ ጋር 16 ስለዚህ እዚህ ጋር ይሄኛው ትሩ ይሄኛው ደግሞ ፎልስ ነው የሚሆን ማለት ነው የመጨረሻው ፎልስ ሆነ እንትን ያ ትሩ ፎልስ ኮዳችን ግን እንዴት have you seen አሁን ደግሞ ይሄኛው ስለዚህ ዋን ላይነር ስለሆነ this is the code you have ያ ሁሉ ጋጋታ የለም ማለት ነው yes good እንዴ አለቀ እንዴ አንድ ጥያቄ ይቀረናል the last እሱ ሁለት እንትኖች አይደለም ሁለት አይነት አቴራሽን አለው በአይና በጄ ያ እንትን ኢነር ሉፕ አለ ወይም ደግሞ የነስትድ ሉፕ አለ ማለት እዛ ጋር እሺ የቀጥለው ጥያቄ ያለው ምንድነው ሪፒት ነው right a function repeat that takes three arguments an array a number and n another number the function should return a new array with the number x repeated an additional n times consecutively for example example አይተው ነበር ካሁን በፊት right አይቻለሁ ስለዚህ ታውቀዋለህ ምን እንደሚያደርግ ያ እስኪ ትንሽ think እዚህ ጋር ነው ዙም ማድረግ ያለብኝ no how okay anyway እሺ ከዛ ወደ ጥያቄው ሄዳለሁ const repeat right እንደዚህ ብለን ነው የምንጀምር ከዛ ምን ይወስዳል array name አለ ከዛ n አለ ከዛ ይሄን አሁንም በቅድሙ መሰረት ፓራሜትር ነው ያ ፓራሜትራችን new array ማለት አለብን ምክንያቱም አዲስ array modified የሆነ array እንፈጥራለን for n for const item or ምክንያቱም num nም ስለተያዘብኝ just item ብዬ ወይም ደግሞ number ብዬ መሄድ ይችላል of array console.log number not the meantime ግልጽ እንዲያደርግልህ print ባደርገው ጥሩ ነው repeat ፓራሜትር መውሰድ ይችላል ለምሳሌ የመጀመሪያውን ኤግዛምፕል ምንድነው የተጠቀመው 1 2 3 4 and 5 I think it should be inside an array it should be inside an array and then next is 3 2 አሁን አላማው እዚህ ጋር የተፈለገው ይሄ array አለ ከዛ 3 እዚህ ውስጥ አለች 3ን ሁለት ዱፕሊኬት ማድረግ ማለት ነው ይሄ 3 ከሆነ 3 ጊዜ እንድትገኝ ማድረግ ማለት ነው ይሄ 10 ከሆነ 10 ጊዜ እዚህ ውስጥ እንድትገኝ ማድረግ ማለት ነው አይደል ያ ኦኬ እንደዛ ነው እስኪ ፕሪንት እያደረግን ስቴፕ ባይ ስቴፕ ፕሮግረሳችንን እንየው አሁን እዚህ ጋር ያሉትን 1 2 3 4 5 ሁሉንም ፕሪንት ማድረግ ቻልኩ አይደል ያ መስኪ ፋውንድ እናድርጋት if number is equal to num I do something like this so there what is that sometimes I do something crazy console.log the number found yeah but we should also print console.log number አይተከውን አንድ ሁለት ከዛ 3 ላይ ሲደርስ ምን አለ number found ምክንያቱም ይቺን ነምበር ነው ይቺን ነምበር ላይ ነው ፎከስ አድርገን እንትን ማለት ያለብን ኦኬ
እሷን ነው የምንጨምራት ስንት ጊዜ ሁለት ጊዜ ማለት ስለዚህ እዛ ጋር ሌላ for loop ነው for let I አሁን ግን ከሬጉላር for loop ውጭ ሌላ ምንም ወይም ደግሞ while loop እንጂ for of መጠቀም አንችልም for of array ጋር ነው የሚሄደው ብዙ ጊዜ is equal to okay 0 I is less than and I plus ከዛ ምን አደርጋለሁ እዚህ ጋር foundን ስንት ጊዜ እንትንለዋለሁ ሁለት ጊዜ ራን አደረገ ማለት ነው ራን ወይም ደግሞ n ወይም console.log number እዚህ ጋር number found source number found ስለዚህ ሁለት ጊዜ ራን እንዲያደርግ አደረኩት ማለት ነው ስለዚህ ራን ማድረግ ሳይሆን እዚህ ጋር ወዲያውኑ ምን ማድረግ አለብኝ ፑሽ ማድረግ አለብኝ ማለት ነው ከተገኘ ካልተገኘም ደግሞ እንትን ማለት አለብኝ እዚህ ጋር else okay so ይሄኛውን ዝም ብሎ እንትን ከመል ምን አደርጋለሁ new array dot push ከዛ number አደርጋለሁ ማለት ነው why is that here I'm sorry the loop should be outside here the condition else yeah the same thing yeah እናደርጋለን ማለት ነው አሁን ምንም ነገር የሚገኝ ነገር አይኖርም ሰው ምን ማለት አለብን ያጠራቀምነውን ነገር ሪዛልታችንን ወይም አውትፑት የሚሉት እነሱ ሪተርን ማድረግ አለብኝ ማለት ነው return new array 1 2 3 4 5 እስኪ ይሄኛውን 20 ጊዜ እንዲደግመው ብናደርገው ያ ተደገመ ማለት ነው ስለዚህ አሁን ጥያቄ ካለ የመጠየቅ እንደገና ስለ ኢንተርቪው ሌላ ጥያቄ ካሉ መጠየቅ ትችላለህ ሌላ ሰውም ካለ ሩሙ እስኪ ማንም የለም ያ ስለዚህ ለማጠቃለል ያክል ይሄ ብዙ ነገሮች ከቨር ያደርጋል ቤዚክ ይመስላል ነገር ግን it needs a very good understanding of variables and how to declare variable and also in addition data types how to check different data types and then conditionals it could be if statement if else or if else or it could be arrays are very important data structure we can store different data types inside an array and arrays are very important and arrays do have also different methods to manipulate the array itself and iteration life is full of repetition and when it comes to computer programming also there are lots of things we have to do now and then so to avoid those boring tasks and to automate boring tasks we use iteration using loops different loops it could be while loop do while loop for of for each for in but most of the time we use for is very good and especially if we know for how many times we have to iterate we use while if we don't know how many times to loop and do while loop for instance if we like to run once whether the condition is true or not for of we use it only with array function for each also we use it also with array and I think for in we use it only with objects today we didn't say anything about objects because we have to focus on the pointers which are listed in here
I think this is all about this preparation. What I would suggest you be confident and enjoy what you are doing, and also repeat what I have done here, and it will be somehow, yeah, enough to get ready for the interview. Yes, good. Anything you like to add? For today, it is pretty much enough. I really thank you for this, and I'm gonna ready by myself too. Hopefully, it's gonna be good. And whenever you have any question, let me know. I'm ready to help and I'm here to help. And have I a nice know day. And you happy do the coding. same. Thank you very much. Let us keep in touch. Thank you Okay, very much. good. Bye.